سنبتك سايمون ندمنا ليش كرمك سوري كرمنا على سنت ورا سنت ورونا اولموست ولا سوستر سوست ور بتعمل رجم رجم جزي نو تنافقنا كتملكاتوش كم كتملكاتم غا تنافقنا اني انا انت تنافقنا اللي مالت يكبدنا مكاتب بمال اللي كان نبرن اوف كورس يسران يتزجاجن سلنبر على تلاين مكن كتملكاتوش كان رجم جزي يتلاين بوقت يمسلني على سوتش اندو من هناچو نو عند سيزن يسراچو عند سيزن نو يمتعرفوت ولا بلاو كومنت يال يا اونتنا ياسبلال طفتنال كن عند طفانا هولو دمو طرو طرو انجدوچن طرو طرو ዝግጅቶችን አዘጋጅተን መተናል በጣም አፍተናል ካሁን በኋላ ግን እንደማንጠፋም ቃል እየገባን ጥሩ ጥሩ ስራዎችን በዚህ ሲዝን ደግሞ ለየት ያሉ ነገሮችን ይዘን ለመምጣት ማስበናል እንግዲህ በዛሬው የመጀመሪያ ፕሮግራም በጣም የምትወዱት የተናፈቀ እንዲሁም የሚያዝናና እንግዳ ነው ይዘንላችሁ የመጣ ነው በርግጠኝነት ትዝናኑበታላችሁ አይደል በሚገባ ዛሬ እንግዲህ ከኛው ጋር ተጠብቁን ወሬዎቻችን አሉ እንግዳችንም ያሟሟቀ ነው ሊመጣ ካፍታ ቆይታ በኋላ እንግዲህ ከወሬዎቻችን ጋር እናንተ ጋር መጣ እንግዲህ ተመልካቾቻችን የንጫውት የሰሞኑ ወሬ መጀመሪያው ወሬ ይዘንላችሁ መተናል በነገራችን ላይ ባሳለፍናቸው ወራቶች ረፍት ላይ በነበርንባቸው ግዚያቶች በጣም በርካታ ምርጥ ወሬዎች አመለጡ ጮማ ጮማ ወሬዎች ለምን አትይ ወይኔ ወይኔ ተቆጨናል አይደል ረፍት ላይ ባኖልን የሚያስብሉ ብዙ ወሬዎች እየተወሩ ነበሩ አትሊስት ግን አንተስ ታገኝ ወሬውን አመተ ለኔ ትነግረኝ ነበር ተንፈስልልሽ ነበር አንቺን ግን ለተመልካቾቻችን ብና ስፔሻሊ አስተማሪ የሆኑት ወሬዎች ጠቃሚ ነበሩ ግን ያው አልነበረን ማሁን ግን አሁን ያለንባቸው ወቅቶች ላይ ያሉት የተወሰኑ ወሬዎች ያው ይዘን መተናል እውነት ነው የመጀመሪያው ወሬ በተለይ ጥሩ ወሬ ነው ማለት አንደኛ ያዝናናል ሁለተኛ ደግሞ ያስተምራል አዝናኝ/አስተማሪ አዎ ምንድነው እንግዲህ አሜሪካን ሀገር ስንኖር ምን ከተላቸው ህጎች አሉ በህጉ መሰረት ነው የምንኖረው ህጉን ካላከበርን ደግሞ የሚደርስብን ችግር ይኖራል ማለት ነው ከዚህ አንፃር እንግዲህ እኛ ስለ አሜሪካ ህግ አንዳንድ ንቅስቃሴዎችን ስናደርግ አንዳንድ ህጉን እንዴ ምን ያህል እናቃለን የሚለው ጥያቄ ምልክት ውስጥ ይግባና የመጀመሪያው ወሬ ሳይመን አቀብለና ዋው ላቀብል እንግዲህ ይሄ ነገር የተቀባበለ ወሬ ነው በመጀመሪያ በማቀባበልን ቀጥለው ብዬ ነው አንድ በጣም ታዋቂ ዝነኛ ኢትዮጵያዊ አርቲስት በጣም ተወዳጅ ለበለው አርቲስት ሾው ነበረው ቦስተን ከተማ ላይ ሾው ነበረው እንግዲህ እዛ ሾው ላይ ከባድ የሆነ አስደንጋጭ የሆነ ነገር ሞት ነው ላያስከትል የሚችል አይነት አደጋ ነው የተፈጠረው ቅድሚያ እስቲ ስለ አርቲስቱ እናውራ አርቲስቱ ፋሲል ደሞዝ ተወዳጁ ፋሲል ደሞዝ ይባላል በነገር ላይ ፋሲል ደሞዝ ጎንደር ውስጥ ማን ተብሎ እንደሚጠራ ታውቃለህ እሺ አጼ እንዴ አይደለም ማይክል ጃክሰን አያ የጎንደሩ ማይክል ጃክሰን ነው የሚባለው በጣም ባገርም እኔም እንደዚህ ነገር ሰምቻለሁ የሆነ አገር ላይ ኮንሰርት ሲዘጋጅ የማይክል ጃክሰን በህይወት ይያለ ማለት ነው ሲዘጋጅ ማይክል ጃክሰን ሊመጣ ነው እንግባ ሲሏቸው ባክቶ ፋሲል እናምጡልን ይባላል ምን ጥያቄ ነው እና ፋሲል ነው እንግዲህ ፋሲል ቦስተን የሚያደርገው ኮንሰርት ነበረው እዛ ኮንሰርት ላይ ከመግባቱ በፊት ሪሄርስ ወይም ልምምድ ማድረግ ነበረበት ልምምዱ ላይ መሳሪያ ይዞ የሚዘፍነው ዘፈን አለ እንግዲህ እና ያን መሳሪያ ይዞ የሚዘፍነው ዘፈን ውጭ ሆኖ እየተንጎራደደ ያው ይለማመዳል ልምምድ እያደረገ ነው እና እንግዲህ ሰዎች አይተውት ፖሊስ ጋር ነው ቀጥታ የደወሉት እና እዚህ ሀገር ቅድም እንዳልሽ ነው ሰው ወጣ ብሎ መሳሪያ መግዛት ይችላል እኔ አይነት መሳሪያ ያኛው እሱ ደግሞ ያዘው አውቶማቲክ መሳሪያ ነው ሰሚ አውቶማቲክ ክላሽንኮቭ የሚመስል ነው አርቲፊሻል መሳሪያ ነው ያዘው ግን ያን ይዞ እየተንቀሳቀሰ እየተለማመደ ይያለ ሰዎች አይተውት ፖሊስ ጋር ደውላሉ ሰማዲ እንደዚህ ይዞ you know threat ነው የሚባለው እዚህ ጋር መሳሪያ ይዞ ሰዎች ሊጨርሻ ብዙ ሀፕን ያደረጉ ነገሮች አሉ ነገሩ እንደዛ ብሎ ከዛም በተወሰነች ደቂቃ ውስጥ አካባቢው ከበባል ስናይፐር ይዘው ከውጭ የተወሰኑ ፖሊሶች ቆመዋል በጣም አስደንጋጭ ነው እኛ ስናወራው ቀልድ ይመስላል ቆመዋል ከመሃል ብቻ አንዷ ብርግዳ የያዘችውን ስናይፐር ይዘው ወደ ስገባ እንዳጋጣሚ ፋሲል ልምምዱን ጨርሶ ወደ አዳራሽ ውስጥ ይገባል የወጣው እዛ በአካባቢው ነበረ አብሯቸው የሚሰራ ልጅ ነው የነበረው እና እሱ ኤክስፕሌን አደረገላት እንዲህ እንዲህ ነው አርቲፊሻል ነው ምናምን ብሎ በዛ መልኩ መትረፍ ይችላል መትረፍ ነው ሽጉጥን እንዲያስረክብ ማለት መጀመሪያ ያደረገው ነገር ሽጉጥ ትንቅንቅ ነበር ፋሲል ደግሞ እኔ አጼ ቴዎድሮስ ልጅ ሽጉጥ መስጠት ልማድ አይደለም አይደለም እና አልሰጥም ብሎ በጣም ውግዝ ገባ ያው በሚገርም ሁኔታ ግን ያው ትንሽ እንደ ቀልድ አዘል ነገር ነው አለፈ እንጂ በጣም ከባድ ነበር ምክንያቱም በእንደዚህ አይነት ሁኔታዎች ላይ የተከሰቱ ነገሮች አሉ ህጻናት ለምሳሌ ትንሽ የመሳሪያ ይዘው የቀልድ ሲወጡ ፖሊስ የገደላቸው ሁኔታ አለ ባይዘ ወይኛው ምን ኖርበት አካባቢ ካስታወስ ከጥቂት አመታት በፊት ባይናችን ያየን የተገደለ ልጅ አለ ለነገሩ እሱ ጩቤ ነበር ያዘው እንዲጥል ማስጠንቀቂያ ሰጥቶት በሁለተኛው ተኮሱት
መሳሪያ ይዞ ለያዘ ሰው ብዙ ትግስት የላቸውም የአሜሪካን ፖሊሶች ህጉም አይፈቅድም ኖርማሊ እንደዚህ አይነት አደባባይ ላይ ይዞ መሳሪያ ይዞ መንቀሳቀስ አይፈቀድም ትክክል ነው ማንኛውም ሀገር አይፈቀድም ኢትዮጵያም አይፈቀድም ግን እዚህ ደግሞ ትንሽ በየጊዜው የሚፈጠሩ ሀፕን የሚያደርጉ ነገሮች ብዙ ስለሆኑ ብዙ ሰዎች ይሞታሉ በመሳሪያና ያንንም ነገር ስላለ ጭንቅላታቸው ላይ በጣም ቶሎ እርምጃ ለመውሰድ ይገደዳሉና ፋሲል በጣም እግዚአብሔር ነው ያተረፈው እንጂ እግዚአብሔር ነው ያተረፈው ነው ማለት ምክንያቱም አስደንጋጭ ነገር የሚሆነው መሳራውን ይዞ ቆሞ ይያለ ሊደነግጥ ይችላል መተው ድራፍ ደገን ቢሉት ሚሉትን ሊደነግጥ ይችላል ይዞት ሊቆም ይችላል እርምጃ ነው የሚወስዱት ቀጣ እና ፋሲል ወንድማችን ተወዳጁ አርቲስት ተረፈዋል በዚያ አጋጣሚ ካንተረፈለ ግን ለያው አርቲስቶችም ይሄ ትልቅ ትምህርት ይሰጣል ብዬ ገምታለሁ ስፔሻሊ እዚህ ለምን ኖር አሜሪካን አይደል አይ ኢትዮጵያ አሜሪካን ባይኖሩ ከኢትዮጵያ መጥቶ ሾው ላይ ያሳዩ ቢመጡ ተመሳሳይውን ነገር ነው የሚፈጠረውና ጥሩ ትምህርት ይሰጣል አንዳንድ ይሄጉንም ማወቅ ጥሩ ነው ለማንኛውም ፋሲል እንኳን አተረፈ የመጀመሪያው ወሬ ይሄ ነበር ከቀጣይ ወሬ ጋር ካፍታ ቆይታ በኋላ እንመለሳለን ወደ ሁለተኛው ወራችን መተላል እንግዲህ በመጀመሪያው ወሬ ዘናም እንዳላችሁ ቁም ነገርም እንደጨበጣችሁ እንገምታለን ሁለተኛው ወሬ ደግሞ እንግዲህ ከዚህ ቀደም በተደጋጋሚ እዚህ ሾው ላይ ስናወራው እንደነበረው የቴዎድሮስ ራይ የተሰኘ ቲያትር አመላ አሜሪካን ሲዞር ነበር እኛም ዞርን አብረን እኛም ዞርን አንተ ስለምትዞር ነው እንዴ እና ያ ቲያትር እንግዲህ አሜሪካ ያለ የነበረውን ጉዞ አጠናቆ ለመጨረሻ ጊዜ ቦስተን አሳይቶ አልቋል ቲያትሩ አሁን ደግሞ ማነተረኛ እየተባለ ያለ አንድ አዲስ ከኢትዮጵያ የመጣ ስራ አለ እሱን ደግሞ ትጂዘሻል እስቲ ንገረኝ እውነት ነው ኢትዮጵያ ውስጥ በመታየት ትልቅ አድናቆትና ተወዳጅነትን ያተረፈና በአይነቱ የመጀመሪያ የሆነ በኢትዮጵያ ቲያትር ታሪክ ውስጥ የመጀመሪያ የሆነ ቲያትር ነው አሜሪካ መጥቶ ከጥቂት ወራት በፊት ነው አሜሪካን ያረፉትና በተለያዩ ስቴቶች ሾዋቸውን ያሳዩ ነው ሁላችሁም ታቃላችሁ ማን እንደሆነ ምክንያቱም በአንድ ሰው የሚተወን የመጀመሪያ ቲያትር ነው እንግዲህ ያዩ ፈንገስ የተባለው ቲያትር በበረከት በላይነህ የተደረሰና በግሩም ዘነበ የሚተወን ድንቅ ቲያትር ነው በነገራችን ላይ እንግዲህ ያዩ ፈንገስ አዲስ አበባ በተለያዩ መድረኮች ለመጀመሪያ ጊዜ የግጥም ምሽት ላይ ነው ለመጀመሪያ ጊዜ ቀረበው የዛን ጊዜ እንግዲህ ካስታወስክ በዩቲዩብ ላይ ነው እኛ ያየነው በጣም ብዙ ተመልካቾችን አፍርቷል የግሩምንም ያጣውን ብቃት ያደነቅንበት አሜን ግሩም በጣም ጎበዝ ባለሙያ ነው ግን በተለየ አዎ በደራሲው ደግሞ በተለይ መልክቱ በጣም ተንጋራ ነው ማህበራዊ ህይወታችንን በሰፊው ይዳስሳል ያሉብንን ችግሮች ያናኗር ስልታችን ባህላችንን ሁሉ ይተቻል በጣም ድንቅ ቲያትር ነው እንግዲህ እዚህ አሜሪካ በሰሜን አሜሪካና እንግዲህ በካናዳም እቅድ እንዳላቸው አስተውያለሁ በሰሜን አሜሪካ ግን በተለያዩ ስቴቶች እያሳዩ ነው ያሳዩባቸው ቦታዎች ላይ ሰው ሞልቶ ኦሬዲ ለሁለተኛው መድረክ ሁሉ ግዜ ሁለተኛው መድረክ ዲሲ ለምሳሌ ሁለቴ ታይቷል ግን አላቸው ገና አሁን ደሞ በቅርቡ ይመጣሉ ግን አሁንም በሚያሳዩባቸው መድረኮች አብዛኞቹ ለሁለተኛ እንደ ቴድሮስ ራይ ሁሉ ሁለተኛ እየተደገመ ነው ከፍ በጣም ሰው ከመብዛቱ የተነሳ በጣም በርካታ ስቴቶች ላይ ሳይይታዋል እንግዲህ ያዩ ፈንገስ ላላያችሁ በቅርቡ በዋሽንግተን ዲሲ አካባቢ የምትኖሩ በቅርቡ መጥቶ ይደገማል በዚህ በነጮ ፕሮግራማችን እኛም ስላመለጠ እኔ ማመስኛለሁ አይተዋል እኔ አይቻለሁ ግን ከዚህ ጋር በተጨማሪ ብዙ ያዩ ፈንገስ እንግዲህ ይሄ ፌስታል የተሰኘው ቲያትር ኢትዮጵያ ውስጥ ራሱ በጣም በብዙ ተመልካች ሁሌ ሙሉ ይሆን የሚታይ ቲያትር የነበረ ነው አሜሪካን ሀገር ውስጥ ይሄው የተደገመው ሚኒሶታ ታይቷል ዳላስ አሳይቷል እንዲሁም ብዙ ስቴቶች እንደሚዘረጉ ተስፋ እናደርጋለን መድረኩንም እንደሰው ቢደጋግመው ራሱ ብዙ አዲስ የሚሆኑ ነገሮች አሉት በየጊዜው አዳዲስ ነገሮች ይጨምራሉ አፕዴት ይደረጋልና በተለይ በየወቅታዊ የሆኑ ችግሮች የተፈጠሩ ሰዓት እነዛን ነገሮች ይካተታሉ እና ያ ነገር የበለጠ ተመልካቾችን ሊስብ ይችላል ስለዚህ እንግዲህ ዋሽንግተን ዲሲ አካባቢ የምትኖሩና ያመለጣችሁ ሰዎች በቅርቡ በዋሽንግተን ዲሲ ይደገማል የዛን እናሳውቃችኋለን በተረፈ ግን አሁንም በተለያዩ ስቴቶች እያሳዩ ነው የሚገኙት መቀመጫቸውን ቴክሳስ ውስጥ አድርገዋል ዳላስ ናቸው ያሉት ግን ዋሽንግተን ዲሲ ይመጣሉ ሌሎች ስቴቶችም በየጊዜው ይሄዱ ሸዋቸውን እያሳዩ ነው ይሄ ሁለተኛው ወሬ በነገራችን ላይ ተመልካቾቻችን ነገ የፈረንጆች የገና በዓል ነው እኛ ሁለት ገና ነው ለበየአመቱ እንደምንነግራችሁ ሁለት ገና ነው ያለን አንድ አሜሪካን እናከብራለን ስራ የለንም የዛን ቀን ኦፍ ነውና የክርስማሳችንን አድርገናል ኦሬዲ ስፔሻሊ ልጅ ያለ እናከብራለን አዎ ለልጆቻችን በተለይ እናከብራለን ግን ዋናው በደም ደስ ብሎ እናከብረው ኢትዮጵያን ገና ነው ትክክል ኢትዮጵያ ገና ደግሞ ትንሽ ቀናት ይቀሩታል ትክክል ሁሌ አመቷል በመጣ ቁጥር በዚህ በተለይ ዋሽንግተን ዲሲ አካባቢ በጣም በርካታ ኢትዮጵያውያን ስለሚኖሩ በጣም ብዙ ዝግጅቶች ይዘጋጃሉ የሙዚቃ ድግሶች የፊልም ዝግጅቶች ሌሎችም ፌስቲቫሎች ይዘጋጃሉና ብዙ ዝግጅቶች ተዘጋጅተዋል ለዛሬ አንዱን ነው የምንነግራቸው የሙዚቃ ኮንሰርት ነው ከዚህ ቀደም እንግዲህ እንደምታውቁት ከዚህ ቀደም በሸዋችንም ተናግረን ነበር ማዲንጎ አፈወርቅ
ኮንሰርት ነበረው እዚህ ዋሽንግተን ዲሲ አካባቢ የተዘጋጀ ኮንሰርት ነበረውና ተሰርዞ መመለሱን ተናግረን ነበር በባለፈው ሲዝን ፕሮግራማችን ላይ በአሁኑ ግን እንግዲህ ቆንጆ የገና ዋዜማ ኮንሰርት አላቸው ድምጻዊ ማዲንጎ አፈወርቅ ብቻ ሳይሆን ተወዳጁና አንጋፋው ድምጻዊ ማህሙድ አህመድም የዚህ ኮንሰርት ተሳታፊ ነው ከዚህ በተጨማሪ ደግሞ ከዚህ በፊት ከቴዴ አፍሮ ጋር አብሮ ኮንሰርት ላይ ያቀረበው ሮቤል የኤርትራ ድምጻዊ ነው ሮቤል በዚህ ኮንሰርት ላይ ተሳትፏልና ጥሩ ነገር ነው አይደል በጣም በነገርሽ ላይ ቲጂ አሁን አንቺ ከነገርሽን ኮንሰርት በተጨማሪ የቴዎድሮስ ታደሰ ማዲንጎ አፈወርቅና የኤርትራዊ ሙዚቀኛ ሮቤል አንድ ላይ ሆኖ ሲያትል ላይም እንደዚሁ ለገና በዓል ዝግጅት ተዘጋጅቷል ማዲንጎ አዲስ አልበም አውጥቷል ሜቢ ካንድ አመት በፊት አዲስ አልበም አውጥቷል ያ አልበሙ በጣም ተቀባይነት ያገኘ አልበም ነው ባይነቱም ትንሽ ደረጃውን ከፍ አድርጎ ያወጣው አልበም ነው እንደምናቀው ያው በጣም ወደነዋል ሰምተነዋል በጣም ሰምተነዋል ስካውንም ድረስ በጣም እየተሰማ ነው አዎ ግን ብዙ ጊዜ ሙዚቀኞች አልበም አውጥተው ዘፋኞች ድምጻያኖች አልበም አውጥተው ወጥታማ ከሆነላቸው በቀጥታ የሚሄዱት ወደ ሙዚቃ ዝግጅት ነው ብሩ ያለው ዞና ማዲንጎ ስካውን ኮንሰርት አልሰራ ካልበሙ በኋላ በተለይ በሰሜን አሜሪካ በጣም ብዙ ሀገሮች እንደሚዞርና ቃልን በተለይ በእስራኤል እና በተለያዩ ሀገሮች ላይ ኮንሰርቱን አቀርቧል ግን አሜሪካ ላይ ሰሜን አሜሪካ ላይ የመጀመሪያ ኮንሰርቱ ነው የሚሆነው ካልበሙ በኋላ በርግጠኝነት አልበሙን ያዳመጡ እንዲሁም የማዲንጎ የቀድሞ አድናቂዎች ደስተኛ እንደሚሆኑ እንገምታለንና እንግዲህ በሰሜን አሜሪካ በተለያዩ ቦታዎች ላይ ኮንሰርት እንዳለው ሰምተናል ሳይመን እንዳለው ሲያትል ከቴዴ ታደሰ ጋር እና ሮቤልም አለ አሜሪካ ማነው ዋሽንግተን ዲሲ ላይ ግን ከድምጻዊ ማህሙድ አህመድ እንዲሁም ከኤርትራዊ ድምጻዊ ሮቤል ጋር ኮንሰርት አላቸው የገና ዋዜማ እንግዲህ ገናን በሙዚቃ ማሳለፍ የምትፈልጉ የዋሽንግተን ዲሲ አካባቢ ነዋሪዎች ተጋብዛችኋል ወጪው በእኛ ከዛ ውጪ ደግሞ ትጂ ብሬክ ላይ ባለንበት ሰዓት እኛ ረፍት ላይ ባለንበት ሰዓት የማህሙድ አህመድ በአይነቱ የተለየ እጅግ በጣም የኛን ሀገር ብቻ ተመልካቾች ሲሆን ብዙ እንደውም የዚህ ሀገር ተመልካቾች አሜሪካን ተመልካቾችን የያዘ የሚገርም ኮንሰርት በኒውዮርክ አዘጋጅተው ነበር ትልቅ ስቴጅ ነው እነ ቢዮንሴ የዚህ ሀገር የታወቁ ራፐሮችና ባለሙያዎች የሚሰሩበት መድረክ ላይ ነው በአይነቱ የተለየ እጅግ በጣም ምርጥ ኮንሰርት ብዙ ፓክ ዲዮና ዝግጅት አዘጋጅቷል ረፍት ላይ ነበር ይገባዋል ማህመድ እኮ በጣም ምርጥ ድምጻያችን ነው እንቋጭ ለማንኛውም እንግዲህ እንደዚህ በረፍት ያመለጡን አንዳንዴ አታከን እንደሆነ የሚባለው እንነግራቸው አስታከን እንነግራቸዋለን ወሬዎቻችን እነዚህ ነበሩ አንድ የቀረን ነገር አለ እሱም እንግዲህ ከጥቂት ካፍታ ቆይታ በኋላ ተመልሰን እንነግራቸዋለን በያላችሁበት እሺ እንግዲህ ተመልካቾቻችን ወሬዎቻችን አሪፍ እንደነበሩን ገምታለን አሁን ደግሞ ለመጀመሪያ ጊዜ በነጮ ፕሮግራም ከዚህ በፊት እንግዲህ በአጋጣሚዎች ካልሆነ በስተቀር በቋሚነት ነግረን አናውቅም አሁን ግን በቋሚነት ከዚህ በኋላ በፕሮግራማችን አካል የሚሆነው በየሳምንቱ ያሉትን ታፕ 5 ምርጥ 5 የሙዚቃ ዘፈኖችንና ምርጥ 5 ፊልሞችን እናስተዋውቃቸዋለን ማለት ነው ሳይመን ሳምንቱ ቢልቦርድ ላይ የሚወጡን የሳይመን ዝግጁና ለዚህ ሳምንት ትክክል ለዚህ ሳምንት እኔ ጋር ያለው ቲጂ ከፊልሞቹ ልጀምር እንግዲህ በሳምንት 5 ፊልሞች በቢል በቦክስ ኦፊስ ሰንተር ውስጥ ያሉትን 5 ፊልሞች ለተመልካቾቻችን አቀርባለን እንግዲህ በአምስተኛ ደረጃ ላይ ያለው ፋንታስቲክ ቢስት ኤንድ ዌር ቱ ፋይንድ ዘም የተሰኘው ፊልም ነው ይህ ፊልም እንግዲህ 5 ሳምንቱ ነው ከወጣ በጣም ምርጥ ፊልም ነው በአምስተኛ ደረጃ ላይ ያለው በሳምንት ገባሽ አንዳንድ ፊልሞች አሁን ይወጡና በሌሴ አንድ ሳምንት ሁለት ሳምንት ይመሩና ከዛ በኋላ ይወጣሉ ይሄ ግን ለአምስት ሳምንት ቆይቷል አዎ አምስተኛ ላይ ነው ያለው በአራተኛ ደረጃ ያለው ኮላተራል ቢዩቲ የተሰኘ ፊልም ነው ይሄ ደግሞ የዊል ስሚዝ የሚሰራበት ፊልም ነው እንግዲህ ዊል ስሚዝ ደግሞ እንደምናውቀው እሱ የሚሰራባቸው ፊልሞች በብዛት ሁሌም ቦክስ ኦፊስ ላይ አንደኛ ወይ ዘው አካባቢ ከአንድ እስከ 10 ውስጥ የሚወጡ ናቸው ይሄ ፊልም እጅግ በጣም የተደነቀ ፊልም ነው እንደውም ትሪለሩ ላይ እንዳዩትኝ የበኒውዮርክ አንድ ሰክሰስፉል የሆነ ኒውዮርክ የሚኖር አንድ ሰው ነበር የሰው ልጁ ከመተችበት በኋላ ያለው ስትራግል አምሮ የመሳት ነገር ለሰው ሳይሆን ዝም ብሎ ለሴ ለፍቅር ብሎ ደብዳቤ ይጽፋል ለጊዜ ብሎ ደብዳቤ ይጽፋልና ግን መጨረሻ ላይ የሚያገኘው መልስና ውጣ ወረዱ እጅግ በጣም ኢንተረስቲንግ የሆነ ፊልም ነው ፊልሙን ነገርከን እንዳትይ ጊዜ ከትሪለሩ ላይ ነው ያው አንድ ሳምንቱ ነው አጠቃላይ 7.1 ሚሊዮን ብር ነው ያስገባው በሶስተኛ ደረጃ ላይ ያለው ኦፍ ክሪስማስ ፓርቲ የተሰኘ ፊልም ነው ይህም 8.6 ሚሊዮን ብር አስገብቷል ኮሜዲ ነው በጣም አስቂኝ ፊልም ነው ይሄም ከወጣ ሁለት ሳምንቱ ነው 31.7 ሚሊዮን ብር አጠቃላይ በሁለት ሳምንት ውስጥ አስገብቷል በሁለተኛ ደረጃ ላይ ያለው ደግሞ ሞአና የተሰኘ ፊልም ነው ይሄ የዲዝኒ ፊልም ነው በብዛት የካርቱን ፊልም ነገሮች ለልጆች ነው የሚያገርምና ግን እዚህ ሀገር ብዙ ሰው ነው የሚያዩ እጅግ በጣም ነው ሁለተኛ ደረጃ ላይ በዚህ ሳምንት እየመራ ያለ ፊልም ነው 12.7 ሚሊዮን ዶላር አስገብቷል በዚህ ሳምንት ከወጣ አራት ሳምንቱ ነው
አጠቃላይ 162.9 ሚሊዮን ብር አስገብቷል። በአንደኛ ደረጃ ላይ ያለው ሙቪ እንግዲህ አንድ ሳምንት ነው ቆጣ ሮግ ዋን ይሰኛል። ይሄ ፊልም እንግዲህ ስታር ዋር ነው። ስታር ዋር በየአመቱ የሚወጣ ፊልም ነው። በየአመቱ አንዳንዴም ከአመት ዘግይቶ ነው የሚወጣው። ይሄ ፊልም አሜሪካን በጉጉት የሚጠብቁት እንዲሁም ደግሞ ገና ሲወጣ በአንድና በሁለተኛው ቀን ውስጥ ብቻ በጣም ሂት የሚሆን ሁሉንም ሙቪዎች የሚመራ ነው። የፊልም ባንደኝነት ደረጃ ላይ ያለው በየሳምንት ያው እንዳልኩት ከወጣ አንድ ሳምንት ሆኖ ገና 155.1 ሚሊዮን የአሜሪካን ዶላር በአሜሪካን ውስጥ ብቻ ነው እንግዲህ አስገብቷል። እንግዲህ እነዚህ ፊልሞች አይ ቲንክ ኢትዮጵያ ውስጥም ይወጣሉ አይደል? ወዲያው ኤድና ሞል በጣም በፍጥነት ፊልሞችን እንደሚያወጣ መረጃዎች አሉ። አዎ በጣም ደስ የሚል ነው። የሚገርመው ደግሞ እዚህ ሀገር ፊልም ለመግባት አንድ ሰው ባለፈውም ሲጠቅሶ ነበር 13 14 ዶላር ወይስ 15 ዶላር እንከፍላለን። ኢትዮጵያ በ40 በ50 ብር ነው መሰለኝ እንግዲህ። ዶላሩን ስትተረጉሙ ብዙ ነው ግን እሱም ሳይደመር 155.1 ሚሊዮን ዶላር አስገብቷል። እንግዲህ እነዚህ ናቸው በዚህ ሳምንት እየመሩ ያሉት ከአንድ እስከ አምስት ያሉ ፊልሞች። ኦኬ በኢትዮጵያን ፊልሞችን በዚያ ያያይዙ መነሳት አለባቸው የሚል አስተያየት ከተመልካች እንደሚደርሰን በመገመት በሚቀጥለው ሳምንት ደግሞ ምርጥ የሳምንቱ አምስት የኢትዮጵያ ፊልሞችን ወደናንተ እናቀርባለን። አሁን ደግሞ እስቲ በዚህ በአሜሪካ በሳምንቱ ምርጥ የሆኑ አምስት ዘፈኖችን ንገረን። አዎ እነዚህ እንደውም ይገባቸዋል ምክንያቱም ኢትዮጵያም ያለችበት። አረ ዘውኬ ዘመዳችን ነው ቀጣ የሚሉ ተመልካቾቻችንም በየሳምንት ከአንድ እስከ አምስት ያሉት እንግዲህ ታፕ 10 ሙዚክ ሳይድ ቱ ሳይድ የተሰኘው የአሪያና ግራንዴ ፊቸሪንግ ኒኪ ሚናጅ ነች። ሳይድ ቱ ሳይድ እያሉ ፊልም እንግዲህ እንደምታዩት ነው በጣም አዝናኝ ዘፈን ነው። አምስተኛ ደረጃ ላይ ነው ያለው። በአራተኛ ደረጃ ላይ ያለው ደግሞ 24 ካራት ማጂክ የሚል ዘፈን ነው የብሩኖ ማርስ ነው። ይሄን ዘፈን እንደውም የዛሬውን እንግዳችን አስጠነተ ነው ቢዘፍ ነው እንዴት ይዘፍናል መሰለኝ ለበልሽ ትጂ በሱ ድምጽ 24 ካራት ማጂክ ኢን ዘ ኤር አስጠነተ ነው እናዘፍናለን። በሶስተኛ ደረጃ ላይ ያለው ዘፈን ክሎዘር ይሰኛል ዘ ቼን ስሞከርስ ፊቸሪንግ ሃስሊ ይሄኛው በሶስተኛ ደረጃ ላይ ነው ያለው። በሁለተኛ ደረጃ ላይ ያለችው ኢትዮጵያ ነች። ያው ተወዳጁ ምን ወደው ምን አከብረው አቤል መኮንን ተስፋዬ በጣም ስለቀረብ ነው እና ቆላምጣውና አቤሎ እንግዲህ በሁለተኛ ደረጃ ላይ እንደውም አሁን በዚህ ሳምንት ነው ሁለተኛው ነው እንጂ ላለፉት ሳምንታት አንደኛ እየመረረ በአለም አቀፍ ደረጃ እየመረረ ያለ ዘፈን ነው ያለው። አንድ ዘፈኑ ብቻ አይደለም የተለያዩ ዘፈኖቹ እንደዚሁ እየመሩ ነበር። በዚህ ሳምንት ግን ስታር ቦይ የተሰኘው ዘፈኑ በሁለተኛነት ደረጃ ላይ ነው ያለው አሜሪካን ሀገር ፊቸሪንግ ድራፍት ፓንክ ነው። በአንደኛ ደረጃ ደግሞ በዚህ ሳምንት እየመራ ያለው ብላክ ቢትልስ የተሰኘ ዘፈን ነው። ሬ ስሮመርድ ነው የሚዘፍነው ፊቸሪንግ ጉቺ ማን የተሰኘ ራፐር ነው የሚገባለት። ይህን ይመስላል ቲጂ የአቤል ያኮራል ያው ያ ሁሌ እንደኮራን ነው። ለማንኛውም እንግዲህ በአሜሪካ በዚህ በአሜሪካን ሀገር ያለው በሳምንቱ የነበሩ አምስት ፊልሞችን እና አምስት ዘፈኖችን ነው ሳይመን ያቀረበልን። አሁን በቀጥታ የምናመራው ወደ ሳምንቱ እንግዳችን ነው። የሳምንቱ እንግዳችን ማነው የሚለው እናስተዋውቅና ወደ ፕሮግራሙ 24 ካራት ማጂክ ኢን ዘ ኤር። ለማንኛውም ይሄንን ነው የዛሬውን እንግዳችን ያቀረብነው ከጥቂት ወራቶች በፊት ነበር። ምክንያቱም እረፍት በነበርንበት ሰዓት ነው ያቀረብነው ወደ እንግዳችን ያደረግነው። አጋጣሚ ሆኖ ሰሞኑን እንግዳችን ቴድሮስ ነው። ቴድሮስ ሲዩ ብዙዎቻችሁ እምትወዱትና እምታደንቁት ማንንም በለው እንግዲህ ወንዶች ጉዳይ ኮሜዲያንም በለው አክተርም በለው አክተር ነው ግን ሁለገብ ብለን ብንጠራው አይደል ሁለገብ ነው። በተለይ ግን የኮሜዲ ስራዎች ላይ ሞሪያ ተቆራት። ቴድሮስ ሲዩ እንግዲህ በመጀመሪያ የታወቀው እንደምታውቁት በወንዶች ጉዳይ ፊልም ነው። ራሱ ደግሞ ፕሮዲስ ያደረገው የሜድ ኢን ቻይና ፊልም የበለጠ ተደናቂነትና ተወዳጅነት ችሮታል። ቴዲ ሰሞኑን ሀዘን ላይ ነው። ወላጅ አባቱን በሞት አጥቷል። እንግዲህ ይሄን ፕሮግራም ሲተላለፍ አንዳንዶቻችሁ ግር እንዳይላችሁ ቀድመን የቀረጽነው ፕሮግራም ነው። በዚህ አጋጣሚ ለቴዲም ሆነ ለቴዲ ቤተሰቦች መጽናናትን እንመኛለን። ያሳዝናል። ትክክል፣ እጅግ ያሳዝናል። አባትን ማጣት ማለት በተለይ ሩቅ ሀገር ሆነ ቶሎ የምትሄድበት ቦታ ላይ እንግዲህ እግዚአብሔር ለሱ ለቤተሰቦቹ እንዲሁም ለአድናቂዎቹ ሁሉ መጽናናት እንዲሰጥ እንመኛለን። ግን ዛሬ የምናስተላልፈው ፕሮግራም ቴዲ እንዳለችው ቀደም ብለን የቀረጽነው ነው። እንግዲህ ከኛ ጋር ሆኑና ዘና በሉ ከቴዲ ጋር ቆንጆ ቆይታ አድርገናል። ከቆይታው በኋላ እንየውና አብረን እንመለሳለን። እኛ በእያላችሁ በጠብቁ የእንጫወት ፕሮግራማችንን መጀመሪያ እንግዳ የምናደርገው
እንግዳችን አለ እንግዲህ ምን ጀምረው በጣም በጣም ተወዳጅ ነው በጣም ሰዎች ይወዱታል አስቂኝ ነው መልኩን ያዩት ነው ግን ስሙን ይሞክሯል እንደማቆ ካለ ነው እንጂም አዎ ቴድሮስ ዩም እንግዲህ በናፍቆት የተጠበቀ አርቲስታችን ነው ለነጮት ፕሮግራም እርግጠኛ ነኝ ተመልካቾች በጣም ናፍቀው ነበር እንኳን ደህና መጣህልን እንኳን ደህና ቆያችሁኝ እኔም አክብራችሁ እንግዳ ሳናጋችሁኝ ከልብ እንደተነሳ እንደተነሳ ግን አለ ነበር ከመጣውታ እንደሆነ ሰምተናል እና በ2 አመት ጊዜ ውስጥ ይሄ ልጅ እንግሊዘኛን ግራ አማርኛው ላይ የረሳ ነው የሚባል ነገር አለ ሃው አር ዩ you know what እኔ እንግሊዘኛን በፊት አገር ቤት ነው ታጥቼ ማለት እዚህ እንደውም ጭራሽ ያለኝን እንግሊዘኛ አስጠፉብኝ እዚህ በተለይ ምንም በደንብ አሽሙር የሚወራበት አገር ነው እንግሊዘኛ ይማራል እድልም አላገኘም እሱ by the way አንዳንድ ድራማዎቹ ላይ ራሱ ይሞክራል እኮ አስከባለኝ ጥሩ ነኝ ጥሩ ነኝ ለማንኛውም 2 አመት ሞላ ለሁለት አመት ሊሞላ ነው ያ እዚህ ዋሽንግተን ዲሲ አልነበርክም አዎ ኤልኤ ነበርኩ የተማረስኩ ነበር ኤልኤ እኮ የኖረ ሰው በጣም በቃ ዲሲ ለመልመድ ይከብደዋል ይባላል አይደል ያ አየሩ በጣም አዎ ኦልሞስት እንደ አዲስ አበባ ነው አየሩ ግን ብዙ አበሻ የለም ያው በተለይ ሎንግ ቢች አካባቢ ነው እኔም ነው ከአርቲስቶች ያው የውጮቹ እና ሚል ግብሰን ምናምን ያ ከነሱ ጋር ነው ሻይ ስታርባክስ ያው ምን ይባል ነገር ሰምቻለሁ ከነሱ ጋር ታይም ስፔንድ የሚያደርገው ከክሪስቶፈር ጋር ነው ክሪስቶፈር ጥሩ ጓደኛዬ ነው አሚን ከሱ ጋር ጥሩ ጊዜ አሳልፍ ያለው እንደውም እንደሰማሁት አንተ ስብት ነህ ትብስ የተባባላችሁ ከክሪስቶፈር ጋር ምሳሌ እንትን ውሸት ሲበዛ ትን ላይ ነው እና ምንድነው ከባድ ነው ግን ከው እንዳንተ ኮስተር ብሎ የሚያወሹ ሰዎች አሉ እዚህ ሀገር አዎ አረኛ ሀገር ነው አንኛው እንኳን ደህና መጣልን እንኳን ደህና ቆያችሁ ደስ ብሎናል ስላገኘንክ እኔም በጣም ደስ ብሎኛል 2 አመት አካባቢ ሆነና ከመጣ ጀምረን እየሞከርን ነበር እንግዲህ እንድንገናኝ ግን አጋጣሚ አንተ ሌላ ስቴት ሄድክ አሁን መጣል ወደ ዲሲ ወደርከው ሀገሩ ዲሲ ያ ቆንጆ ነው አሚን ከኤልኤ የሚለየው ብዙ አበሻዎች አሉ ብዙ አበሻ አለበት በተለይ ብዙ ሰው የማግኘት እድልሽ የሰፋ ነው በተለይ ለኛ ለኛ ሙያ በአብዛኛው አርቲስቱ እንደውም ከኢትዮጵያ ይልቅ እዚህ የበዛ ነው የሚመስለው አሁን በተለይ ብዙ ሰው አለና እሱ ፓርት ደስ ይላል ያ አሪፍ ነው ከመጣህ ትንሽ አልቀነሰም ሰውነቱ ሸንቀጥ ብለሃልና እንዴት ነው ያ ልጅ ነው ልጅ መጣ ልጅ by the way ጂምናዚየም ከመግባት ልጅ ሙሉ በደንብ ሰውነት እንዲቀንስ ያደርጋል አንኛ ዳይፐር የምትቀይርበት ስፒድ ራሱ አንኛው የወለደ ሰው ያቀዋልና የተወሰነ ለውጥ አርጋባውም ያ ወልደየው ያ ሳቲጂ ያው ስለወለሽ ታቀዋለሽ ደም ስሜቱ አንተ ወልደየው እንደውም እንደሰማው ቴዲ ዳይፐር ሲቀይር አንታው ስላልወለክ አታቆም ግን የልጅ እንትን እንደ እንደዚህ እንዴ ነው ትለው እንዴ ያ እና በጣም ዳይፐር ከመቀሬ ተነሳ ሳይሸና ሁሉ ቀይራለሁ በጣም ሙድስ ገብቼ ማለት ደስ ይላል ልጅ ደስ ይላል ነው አንኛ በጣም ጥሩ ስሜት ላይ እንዳለ በኢንስታግራም እና በፌስቡክ የሚከተሉ ጓደኞቼ አቃሉ ግን እንደው ለኢትዮጵያ ተመልካች ለመግለጽ ያህል የወንድ ልጅ አባቱን ሀል እውነት ነው ማን እንበለው ስሙ ተባ ማን ተባ አሜን አሜን ቴዎድሮስ ይባላል ያ ዋው አሜን አምራን ቴዎድሮስ መልኩ ቁጭስና በጣም አየሁት እንደውም ፒክቸራቹን ግማሽ ግማሽ አድርገ ለቀው ነበር ሶሻል ሚዲያ ላይ አፋፍ እንዴ አው በጣም ነው እንትን የሚመስለው አው እኔን ይመስላል መሰለኝ እንደዛ ነው ብዙ አው እንደው ለራስ እንትን ላለ መስጠት ነው እንጂ በጣም ይመስላል ያና እንዴት ነው የልጅ ስሜት ስቲቨንናትክ በዛ ላይ አዲስ ህፃን ደሞ ሲሆን ያ አሁን 4 ወር ከምናምን ከ15 ቀን ምናምን ነው አሚን በቃላት መግለጽ ይከብዳል የልጅን ስሜት ደስ ይላል አሚን ይሄ እግዚአብሔር ይመስገን የመባረክሽን መታቂበት ታይም ነው ልጅ ቻ ስሜቱ ከባድ ነው እና ማመስገን ብቻ ነው እና አሁን ለምሳሌ ብዙ ጊዜ አዲስ ልጅ ሲሆን እንቅልፍ ለሊት መነሳት ያ የኔ ልጅ ግን በጣም ጫው ነው የሚገርምሽ አሚን እንደ ትልቅ ሰው ነው የሚተኛው እንደው ለሊት ተኝቶ ለሊት መንቃት ችግር የለም በለኝ አልፎ እንጂ ያን ያህል አያስቸግርም ቤቢ ሲት ታደርጋለህ ብቻ ነው ትጠብቃለህ ልጅህን እዚህ ሀገር እንግዲህ ግድ ካለ ያ ሚስቴ መጣት ካለባት ግድ ነው አዎ ግድ ነው እንጂ እንደ ሀገር ቤት በድሉ ብለስማውተ መቀየስ የለም ቲንክ አሁን ዋሽንግተን ዲሲ ነው ሆነ አድርጋል አሃ ቆንጆ ነው የሚሆነው ከኤልኤ ምንድነው የመራህ ነው ለዚህ ወደ ዲሲ ያስነ ከኤልኤ by the way አየሩ እንደ አዲስ አበባ አይነት አየር ነው ቆንጆ አየር ነው ያለው እዚህ ደግሞ ትንሽ ለየት ይላል ክረምትና በጋው ለምን ምንድነው ወደዚህ የመራህ
يا عندالكو نو يا مندنو يا ارتون مو يا فلقه كدي سي ركه كبانو امين كايتوبيا كمطا انغدي كطول يالو انتن دي سي نو بزي مو يوصل مكتلنا بقربو ودا اي بي اس تي في تكلاك يالو انغدي انزي انزي مكياتوش ناتشو ولزي نتا ما يارغون سلازي كزي والا انغدي يا በጣም በጣም ጥሩ አርቲስቶችን ያፈራ ነው ስለዛ እንዴት ነው አገባብ የሚለውና ትንሽ ነገር ስለዛ አጫውተ ሆይላንድ አርት አካዳሚ ያው በአክቲንግ ዳይሬክቲንግ እና ራይቲንግ የተማርንበት ትምህርት ነው መጀመሪያ ከነበርንባቸው የመጀመሪያ ባቾች ነን እኛ እኔ ግሩም ኤርሚያስ የኖ ካየለ መስፍን አለ ኢየሱስ ዘሪሁን አስማማው ወሳይን አይሉ ምሹ እና በርካታ ሰዎች ወርሙ ሰንደሽ ጉዳይ በከፊል እና ዛ በደንብ ፓሽኑ ነበርን ስንገባና ቆንጆ ጊዜ ነበር ዛ ብዙ ነገር ነው ይሄ በተፈጥሮ ያለ ነገር ነበር ያንን በትምርት ማለ አሳድገን የወጣንበት ትምርት ነውና ለኛ ባለውርታችን ነው ቆንጆ ጊዜ ነበርና ከዛ ከወጣ ነው የመጀመሪያ ባቾች ውስጥ በአብዛኛው ጥሩ ጥሩ ስራዎችን ሰርተዋል አይ ቲንክ ጥሩ አጋጣሚም ነበር ምክንያቱም አልነበረም አይደል እንደዚህ አይነት ትምርት ከአዲስ አበባ ዩኒቨርሲቲ ወጪ አልነበረም ያ በቲያትር ስልጠና የሚሰጥ ትምርት አልነበረም ነው የመጀመሪያም ነው የመጀመሪያ ነበር ከዛ በኋላ ከኛ ቀጥሎ 2 3 ባሽ ነበር ከዛ ግን ቆመ ውሽ ማይቆም ኖሮ ብዙ ልጅ ማፍራት ይቻል ነበር ግን ኤኒዌይስ እሱ ትምህርት ለኛ ጥሩ ነገር ነበር ያደረገው አሁን እንዳልከው እዛ የተማራችሁ ልጆች በአብዛኛው ጎበዞች ናቸው ያንን የፈጠረው የተፈጠሩ ተሰጧቸው መጀመሪያ ይዛችሁት የገባችሁት ነገር ነው ወይስ በእነ ተስፋይ መሰልጠንም ራሱ አንድ እነሱ በጣም ጎበዞች ስለሆኑ በተለይ ቲያትሩ ላይ በጣም አቅም ያላቸው ሰዎች ነው ተስፋይ ሌላ ማን ነው ሱራፌል አለ ማዮ ታደሰ አዎ አሌክስ አለ ማዮ ታደሰ እነሱ ነው ናቸው ጌታ ጀዋሬ አዎ ቤስት ያው ምልሽ እዛ የመጀመሪያ ስንመዘገብ ማንንም ተገልዶ የተመዘገበ የለም ሁሉም የተፈጠረው እንት ነበረው ያን ነገር ለማጣት ነው ሁሉም የተመዘገበውና የምር በስሜት ነበር ሁሉም ይማር የነበረው አስተዋሳለሁ በግሩፕ እንሰራ ነበር ሁላችንም አሁን ኔም ግሩምም ባብዛኛው ብቻ ከኢቭን ክላስ ካለቀ በኋላ ሁሉ ራሳችንን እንት ነዛው ኢምፕሮቫይዝ ያደርገን እንለማመድ ነበር እና አሪፍ ነበር ብቻ ለሁላችንም አሪፍ ገዛ ያደረገው ያ በጣም በጣም ከዛ በተለየ ግን በአንድ ወቅት ላይ የኢትዮጵያ ቴሌቪዥን ቀጥሎ የተከፈተው በሁለተኛ ቴሌቪዥናት ምንም አዲስ አበባ አካባቢ ቢሆንም አዲስ አበባ መስተዳደር ቴሌቪዥን ነበር የተከፈተው ዛሬ ደግሞ መስኮት የሚባል ነበር የድራማ ክፍለ ጊዜ ካልተሳሳ እና ብዙ አንተንም ጭምሮ ሜሮን ጌትነት ብዙዎች ተዋንያኖች እንሸዊት አብዛኞቹ እዛ ላይ ነው አይደል መጀመሪያ ተሰሩ የነበረው እዛ ነበር ነው ያው ከሆይላንድ እንደወጣው አንድ የሰላሚውን አስራት ይባል ልጅ ነበር ይካወክሽውና እዛ ሚዲያቹ ላይ ያለ አዎ ዳይሬክት ያ ነበር አዲስ አበባ ክልል መስተዳድር ቲቪ ላይ ማነው መስኮት ፕሮግራም አለ እና እሱ አጋጣሚ ካስት እሱ ነው መጀመሪያ ካስት ያደረገኝ ከዛ እዛ ላይ ሰራው እሱ የሆነ ድራማ ውሎ የሚል ድራማ ነበር ካልተሳሳትኩና እሱ ድራማ ያየ ሌላ ዳይሬክተር ካስት አደረገኝ ያለ ያለ እዛ ስራ ነበር መስኮት ድራማ ላይ ከዛ በኋላ ነው የወንዶች ጉዳይ ከአድማሱ ጋር ተዋወቅን በአድማሱ ከአድማሱ ጋር አዲስ አበባ ክልል መስተዳድር ላይ የሆነ ሰንደቁ የሚል ድራማ አብረን ሰርተናል እሱም ያለበት ማለት ነው ኦኬ ሶ ከዛ ጊዜ ጀምሮ እናውራ ነበር የወንዶች ጉዳይ ለመስራት እቅዱ ነበር ሶ ተገናኝተን ፕሮዲሰሮች እስኪገኙ ድረስ ብዙ ጊዜ ስክሪፕት ላይ አብረን እናውራ ነበር ኦኬ አው ጓደኝነቱ ያኔ የጀመረው የጀመረው አሳ መስፍን ዘሪሁን ሙሹ ብዙ ጊዜ ኮይላንድ ከወጣን በኋላ እንገናኝ ነበር እንደ ጓደኛ ማለት ነው ከዛ ፕሮዲሰሮች ተገኙ ከዛ ወደ ስራ ተገባዩ ነው ስለዚህ ያኔ ነው እንግዲህ አዲስ አበባ መስተዳድር ላይ ስታይ የዛኔ ነው በደንብ ከህዝብ ጋር ህዝብ በደንብ ያወቀ ፌመስ ይወቀ አዎ ያኔ በደንብ ይታይ ነበር መስኮት ድራማ እና መጀመሪያ የመጀመሪያ ስራ እንደሞኑ መጣን በቃ ቤት ሰፈራ ካይ ሳብ መጀመሪያ ያው ፕሮግራሙን ጠየቅ መቼ እንደሚተላለፍ እና ቤት ማንም እንዳይንቀሳቀስ ከፍተኛ ነው ጥረት አረኩኝ እና ድራማው ሊጀመር 5 ደቂቃ ሲገረው መብራት ጠፋ በጣም ከስሜ ተሰበረ አይ ነው በጣም የሚሰብረው ከስሜ ገስተን ነው
ከወንዶች ጉዳይ በፊት አንድ ማልፈበት ሲል ነበር በጣም የሚያስከስታሪዝ ላስቲክ ሄርሜላ ሄርሜላ ሚሎ ፊልም ላይ ሄርሜላ ላይ ኦኬ ተተወተና እና እዛ ላይ ግሩም ኤርሚያስ ከ6 ኪሎ ወዮ ከግቢ ውስጥ ወጥቶ ሲወጣ በር ላይ እኛ አንቆማለን ማለት ነውና አሚን አንድ አራት ልጆች ኦኬ እና ያኔ እኛ መስራታችን ፊልም ላይ በራሱ ትልቅ ነገር ነው ታዲያ የአፓርትመንት ነው ግሩም እየሮጥ ይወጣል እና እኔን ገፍትሮ ነው የሚያልፈው ከዛ እንዲ ምናምን እላለሁ ማለት ነው ከዛ ከካለ ያልካለ እና የሆነ ጊዜ ሰው ማይታለብኝ እሱ ግን በጣም የሚገርመው ያንዴ እሱን እንኳን አየንሽ እኮ ያለኝ ሰው አለ በጣም የሚገርመው ምን አይነት የንስር አምራ አይን ያለው ሰው ሰው ድጋብስ ይኩይ ማለት ነው እሱን ፊልም ምርሻን አለሁበት እንዴያ ከዛ ገብተን ፊልሙን እያየን አጋጣሚ እዛ ፓርት ላይ ሲደርስ ልጁ ለተንኮሊን አውቂውን አላውቅም ኮካ ይጣጣ እንደዚህ ጎንበስ ሁሉ ቀናሲ ነው የለም እና ማስደገማችም ደሞ ከዛ በቃ አይ የኔ ፓርት መጨረሻ አካባቢ ነው ባክን ፍጣ ምናምን ቢዩ ይዤው ተዋላ ግን ቢሰርበኝ ቢዬ ያው እንደዚህ እንደዚህ ያለ ነው ከዛ ነው ዋንኛውም ግን የወንዶች ጉዳይ ነው እንግዲህ በጣም ትልቁን ፈሪ ቀደደለ ብዬ ነው ማስላንተም ሆነ ወንዶች ጉዳይ ያላላችሁት ግሩፖች ደሞ ይሉና እስኪ ስለሱ በማውራት እንጀምራለን ያፍታ ቆይታ ይዘን ወስደን መለስ ተመልሰናል እንግዲህ ካፍታ ቆይታችን ቴዲ ያው ያዝናና ነው ተመልካቾቻችንም አይ ቲንክ በደንብ እየተጫወቱ ነው ያዝናናቸው እንደሆነ ይገባናል እስቲ እንግዲህ ፈርቀዳጅ ስለሆነ ኢትዮጵያ ውስጥ ደግሞ እንደውም ኮሜዲ ፊልም ራሱ በደንብ ከዛ በኋላ ነው በጣም እየተሰራ እየተወደደ የመጣው የወንዶች ጉዳይ ከተሰራ በኋላ እና የወንዶች ጉዳይ ደግሞ አንተ ትልቅ ፓርት ነበር ሜን ካራክተር ነበር እስቲ ስለዛ ትንሽ አጫውተን ስለወንዶች ጉዳይ አንዳንድ ራስህ የምትጨምራቸው ነገሮች አሉ ከስክሪፕት ውጪ እዛው ላይም ራሱ ስታጫውተን ስለዛ ያ የወንዶች ጉዳይ ላይ ያው ከሌ ሜን ካራክተር ነው ምናም ትልልም ሁሉም ግሩፑ ሜን ካራክተር ነበር አጠቃላይና ሲጀመር እንደ ግሩፕ በጣም አሪፍ ግሩፕ ነበር እንዳልኩ ሁላችንም ጓደኛሞች ነበር ስራው ከመጀመሩ በፊትና ለመግባባት አልከበደንም ነበር ሁላችንም ምክንያቱም ጓደኝነቱ ይቀድም ነበር ከዛ ምናም ስራው ሲሰራም በቲም ወርክ ነበረው ማለት አንዱ ካራክተር ስለ አንዱ ካራክተር ይጨነቅ ነበር በደንብ ቲም ወርክ ነበር ለዛ ነው በደንብ እስካሁን ድረስ አለ ከዛ በኋላ ብዙ ፊልሞች ተሰርተዋል ግን ስቲል ሰው ስለወንዶች ጉዳይ የሚያወራል በደንብ መተባበር ነበር ምናምን ያንድ ሰው ድርሻ ነው ወይ ደራሲው ድርሻ ነው ተብሎ የሚተው እንት ነበር በቃ ሁሉም ይጫን ተጨንቆ ነበር እዚ አንተ እንደዚህ እንደዚህ ብታረገው እዚ ጋር እንደዚህ እንደዚህ ብናም ብታረገው ተባብለን ነው አንድ ነገር የወጣውና በጣም የሚናፈቁ ሁሌም የምናፈቀው ግሩፕ ነው የወንዶች ጉዳይና ለኛም እዚህ መድረስ ትልቁን አስተዋጽኦ አድርገው ያስባል የወንዶች ጉዳይ ብዙ ሰው ስካውን ድረስ ለወንዶች ጉዳይ ያወራል ከዛ በኋላ ነው እንደውም ያለማጋነን ብዙ ኮሜዲ ስራዎች እየወጡትም ከወንዶች ጉዳይ በኋላ ነውና በጣም ኮንክሪት የሆነ ስራ ነበር በፊልም ውስጥ በጣም ብዙም በጀት እኔ እንጃ እንግዲህ ፕሮዲውሰሮቹ አቀሉ ምን ያህል ብር እንደወጣበት ብዙም በጀት የነበረው በጀት አይ በጀቱ ሳይሆን ኮስት የሚያደርግ ነገር ያለው ነገር አላየሁኝ አዎ ያኔ ሲጀመር ብሩንም የሚያስባን ነበር እውነት ለመናገር አይ ሚን ብሩ ያን ያል እንትኑ ነው ሳይሆን በቃ ፍቅሩ ነበር ሁሉም መስራቱን ይፈልግ ነበርና በፊልም ተሰርቶ ማውጣቱ በራሱ ትልቅ ነገር ነበር ለኛ ከዛ በኋላ ያው ብሩ ምናምን ታስቢኩ ከዛ በኋላ ነው ግን ሰው ጋር ደርሶ በጣም አሪፍ ፊድባክ ነበረው ከዛ ሙጭ እንደ ፋሚሊ ተሆናላችሁ ከፊልሙም በኋላ ራሱ በጣም ለረጅም ጊዜ አብራችሁ ተገናኛችሁ አሁንላችሁ ማን ላይ ማ ግሩፑ በጠቀላይ ትክክለኛ የእውነት ላይፋቸውን እንደሰሩት ነው ወራስ ፓርት 2ም ተሰርቶ ሰው የወደደው ብዙ ጊዜ አሁን ፓርት 1 ሰርተሽ ፓርት 2 ለመስራት በጣም ከባድ ነው ከተም ኦሬዲ እየተሰቀለ ስራ ነው ያንን ነገር ይዞ መሄድ ከባድ ነበር ግን ሁላችንም ጋር ነበር በመጀመሪያው ስቴፕ ፍቅራችን እንደነበር ነበርና ለዛ ነው ቆንጆ ሆኖ የከተለው የተበቃችሁት አይመስለኝም ቴዲ በጣም ይሄ እንደዛ አይነት ሰክሰስፉል ይሆናል ብላችሁ መቼም የመጀመሪያ ስራ ስለሆነ አትጠብቁ ግን እንዳልከው እንደውም ኢትዮጵያን ልክ ውሳኔ መጥተው የኢትዮጵያን ፊልም ለቅሶ በለቅሶ እንዳደረገው ሁሉ የወንዶች ጉዳይ ደግሞ የኮሜዲ ፊልሞች እንዲበዙ ያደረገ የመጀመሪያ ፊልም ነው እና ከነና እናንተም ታዋቂነታችሁ በዛው ልክ በጣም ጨመረዋል እና እስቲ ከታዋቂነት በኋላ ነገሮች እንዴት እየሆኑ መጡ ምክንያቱም ብዙ ጊዜ ከውቅና በፊትና ከውቅና በኋላ ሁላችንም የተለያየ ባህሪ እናመጣለን እና እስቲ ንገረን ያ እንዳልኩሽ ነው አሁን እኔ ከዛ ፊት ቲቪ 2 ላይ ሰራ ነበርና በተወሰነ መልኩ ነበር ሰው እንትን ማለት ግን ወይ የወንዶች ጉዳይ ደግሞ በጣም አስደንጋጭ ነበር አስደንጋጭ ነበር ስልሽ በቃ ሰው ያ ከቤተሰብ ያህል ያቀሻለ ምናምን እና እያንዳንዱን ካራክተር ባህሪ ሁሉ ያቀል ዛሬ ወንዶች ጉዳይ
የተለያየ ካራክተር ነው ያለው ጠጁ የሚሰራው ካራክተር አለ የኔ ፓርቲ አንተ ምግብ ትበላለህ ምግብ የሚወድ ነው ካራክተሩ ሙሹ አለ የዘሪውን አለ ዘሪውን የሚያስረግዝ አስረጋጅ ሆኖ ነው የሚሰራው አስረጋጅ ማረግ አረከው ነው የሚያስረግዝ ነበር አስረጋጅ ነበርና ብቻ ሰው ፊልሙን በደንብ አምኖ ይቀበልና እኔን ሆዳም የምር ሆዳም መስፈሪን ጠጃም ዘሪውንን አስረጋጅ አይነትና ያንን መቀበል ለኛ ከባድ ነበር ምክንያቱም አሁን እኔ ሬስቶራንት ገብቼ ከማንኛውም ኢትዮጵያዊ የዘለለ አብላል አለም አብላልና ግን ሰው ስትገቢ ገና በቃ እኔ አሁን ኖርማሊ ጥሪ ስጋ ያን ይላል ግን እዛ ካራክተሩ ጥሪ ስጋ ሲቆርጥና አለና በቃ ጥሪ ስጋ ይዞልሽ መጣ ሁሉ እንትን አለ የሆነ ቤት ስትገቢ ምናምንና ያንን ነገር አስማማን ትንሽ ካብ ያው ሰው የፍቅሩ ነው ግን በቃ ይፈት ነበር በጣም እንደሚገርመው የዘሪውን አሁን ዳል አስረጋጅ ነው የሚሰራ እንደውም የሰማሁት ምን አለ ዘሪውን ሲመጣ ጻናቶች ለማሚ የሚያስለግዘው ልጅ መጣ ያሉ ላይ ሮጣሉ ተብሏል ዘሪውን ጓደኛዬ ነው ማለት ዘሪውን ታስወጭቀ ያው ሰው የነገረ ማን ነው ከተባለ ግን ሰው እንዳልኩ ነው ማለት አሁን ራሱን በጣም ስላሳመነ ኢቭን የሆነ ቦታ ገብተ ምናምን ወይ ሴቶች እንትን ካሉ አንቺ ዘሪው መጣ ምናምን አይነት ነገር ታውና እንዴ ሸፍና አይነት ነገር አለ እንደዚህ መስፈሪንም እንደዚህ ጠጅም ጣልሽ ወይ ምናምን ብቻ ሰው ውስጥ ካራክተሮች በደንብ ስለገቡ አይነት ነገርና ደስ የሚልም ፓርት አለው የዛን ወጣን ደሞ ያው ንጻነትንም ታጣለህ ብዙ ጊዜ አሚን ከሰው ጋር ነው የምትኖር ከሰው ተለየለም ኖሮሽ ከሰው ጋር ነው ተደባቀሽ ምትኖር ምናምን ግን በቃ እኔ አሁን የምፈነከትበት ፓርት አለ የወንዶች ጉዳይ ፓርት አለ እና አስተውሳለሁ የሆነ ቦታ ላይ ንዝናና ገብተን እንደዚህ ጠርሙስ ይዞ ለበለ ግን ማለት እንግዲህ ምንድን ነው ያንቺ ትዝናኝ ገብተሽ አይደል እንደዚህ ምን አልከው ግን ምን ትላለ በቃ ምን ማሳረፍ ከባድ እንደዚህ የሚፈትኑ አሉ ትክክለኛ አንተነት ባህሪ አለ ገብተው ተካራክተሮች እንደሰው አንተም ይከፋል ደስ ይላል ምናምን ብቻ አለፉ እነዛ ወቅቶች ከባድ ነበር እንዳልሽው አዎ ኢትዮጵያ ውስጥ ታዋቂነት ሲመጣ አብሮ ከገንዘብ ጋር እኩል አይመጣም እነት ነው እና ታዋቂ ተሆነና የግድ እንግዲህ አንተ ከነበርክበት የኑሮ ሁኔታ ልትቀየር አትችልም ምክንያቱም ምንም የገንዘብ ለውጥ ስካልመጣ ድረስ ማለት ነው ብዙ ጊዜ መኪና ማትነዳ ከነበረ ኦፍ ኮርስ ታክሲ ላይ ነው የምትሄደው ያ በፊት አሁን በታክሲ መሄድ ከነበረብሽ ምናልባት ሰው እንዳይሽ ወክ ታረጋለሽ ወክ ከፒያሳ ቦሌ እንግዲህ አስቢ አሚን የልጅ አሁን ገንዘብ አጥቶ ሳይሆን ወክ ያረገ ነው አርቲስት ይወርስ ነው የምትባይ ሳንቲም አጥቶ ነው አትበይ ስለዚህ አንቺ እንዴ ያልሽ ወሬ ድረስ እና አንዳንዴ ሊበደርሽ ከመጣ ሰው ጋር መንገድ ላይ ትገናኛለሽ አንቺ ልትበደርየሽ እሱ ደግሞ አንቺ ሊበደር እንዴ ፊልሜን እኮ አይተም ምናምን ይላልና እንግዲህ አሁን ትንሽ ይሻል ይመስላል ክፍያው ምናምን አዎ በፊት እንግዲህ ወልሙስት ከ10 አመት በላይ ወጣ ጆርጅ ኩል እና ያኔ ቲኒያውን በእኛ ጊዜ ያልኩላ ወራ ነው ማለት በእኛ ጊዜ ታዲያ 10 አመት አለፈ ግን እንዴት ነበር ሰው በጣም ወዶታል በጣም ታዲያ ገቢስ እንዴት ነበር ያው ጥሩ ገቢ አስገብቷል ሲጀመር እኛም በወቅቱ በተዋዋልንበት ነው የተከፈለን አይ ሚን ያው ክፍያ ነበር ለኛ ፕሮዲውሰር ማግኘት በራሱ ትልቅ ነገር ነበር አይ ሚን ለራሱ ስክሪፕቱን ይዘው ስክሪፕት ፊልሙ 30 ብር የሚፍጭ 30 ብር ካለ ተስፋ የለም በቃ ስክሪፕቱን ይዘው ነው ተከፈለው ስለዚህ ያኔ ፕሮዲውሰር ማግኘት በራሱ ትልቅ ነገር ነበርና በቃ መሰራቱ በራሱ ስለዚህ እንደዚህ ከፈላችኋል ሲባል ማንንም ነው እንደዚህማ ክፍያ አልሰራም የሚል ሰው ተዛይ ላይ አላስተውስም ምክንያቱም ያኔ ፎከስ እናደርግ የነበረው ፊልሙ ተሰርቶ ወጥቶ በቃ ሰው ጋር ይدرس ዛሬ ላይ እንደዚህ ይሄ ሁሉ ፊልም እንሰራ ምክንያት ሆኖ ያ ፊልም ነው ያ ፊልም ባይሰራ ላንሰራ እንችላለና እነሱም ሊመሰገኑ ይገባል ቦክቱ በቃ ደስቲን ሀብታም ይሆነ አለ ከማል እንዳልኩሽ ነው ፊልሙ ብዙ ገቢ ያስገብቷል ብዙ ገቢ ያስገብቷል ሲሰራ ግን ሁለት እድል ይዘት ነው ምን ይለው ፊልሙ ሊያከስርም ገቢ ሊያስገባ የሚችላል እና እኛም ያኔ በተስማማንበት ነው የተከፈለው እነሱም እንትኑን ተጋፍጦታል አሚን የሚወጣው ነገር ለመቀበል እና ደግሞ እነሱ ላይ ያለው ያ ዳይሬክተሩ ሄኖክ አያለ ነበር ፓርት 1 ሄኖክ አያለ ነው ኦኬ ወደ ፓርት 2 ስንመጣ ግን ፕሮዲውሰር ዳይሬክተር ያደረጋችሁት ራሳችሁ ተዋናዮች ናችሁ ድርሰቱ ስቲል አድማሱ ነው ኦኬ ዳይሬክተር ያደረጋችሁት ራሳችሁት ናችሁ ፊልሙ ላይ መሰለኝ እንደዛ ነገር ያየሁት አድማሱ ነው ዳይሬክተር ግን ያው እንዳልኩሽ ፊልሙ ያው ቲም ወርክ ነው አሚን እኔ አሁን ፊልሙ ላይ ከቻይናው ጋር ማወራው ፓርት ድስራሲ ጽፍ ያስገባው ፓርት ነው ሁሉም ላይክ የራሱ የሆነ ድርሻ ነበረው እንዳልኩሽ ኮሜዲ ይሄ ስኬለተኑ ይሰራል ከዛ ግን ካራክተሩ ራስ ቢልድ ነው አዎ ሰብሰብ ስንል አንዱ የሆነ አይዲያ ያመጣል
ይጀምራል ከተስማማንበት ይቀጥላል ይሄ የሆነ ነገር ጽፈ ይሄ ጽሁፍ እንዳይነቃነቅ ምትለው ነገር አይደለም በቃ ሊወጣ ይችላል አንድ ወጥቶ አንድ ሊገባ ይችላልና የሁሉም ድርሻ ነበር በተወጣቀለኝ እኔ ግን ቴዲ አሁን አንደኛው ፓርት 1 በጣም ተሰቅሎ ነበር እንደተባለው በጣም ፈርቀዳጅ ተብሏል በጣም አሪፍ ተብሏል ሁለተኛው ስትሰሩ በጣም ጫናል ነበርባችሁም ወይ ከዛ ኩል ለማስኬድ ከዛስ በኋላ እንዴት ነበር ኩል ሄደ ወይ አሪፍ ነበር ወይ በጫና ነበርው እኛ ሀገር ብቻ ሳይሆን ኢቭን በውጭ ፊልሞች ላይም ተ ፓርት 1 ሰርቶ ፓርት 2 ሲሰራ በደንብ ጫና አለው ምክንያቱም የጀመረው ተሰቅሎ ነው ሰው ይጠብቆ ነው ታዲያ በጣም እሱ በጣም እንት ነበርው እኛ ምን ችለው ነው ያል ሞክራናል አትሊስት እንት እንዲሆንና የሰው አስተያየት የተለያየ አንዳንዱ ይሄኛው ነው አሪፍ ነው የሚልህም አለ አንዳንዱ ደግሞ አንደኛው በቃ በጣም ፐርፌክት ነው የሚል አለ አንዳንዱ ደግሞ አሪፍ ነው በቃ ሁለቱም አሪፍ ነው የሚል አለ እንግዲህ እኛ ምን ችለውን ሞክራናል ትንሽ ክብደት ለውጥ አለ ከፓርት 1 ወደ ፓርት 2 ይገባ መንፈሱ ክብደቱ አላንቀሳቀሰንም አንቀሳቅሰናል እንግዲህ እንደ ተመልካች ነው አሁን እኔና ሳይመን ነው የራሳችን እናስበው ይተለየልን ያ እሱ ነው ምልሽ ግን ወላው አዝናንቷል ነው ነበር ማስተዋወቂያ አይ ቆንጆ ነበር እነስተልኝ ግን እኔ ነበርዋን እነቱን ለምናገር ቁጥር 1 ሞር አዝናንቷል እኔም ያን ያ ለኔም ብትከኛው እንደ ፓርት እንደ መጀመሪያ ስራ ኦፍ ኮርስ የመጀመሪያው ነው እንትምት ያ ግን ስቲል ቆንጆ ነው 3ን ሳሰሩ ተበታተናችሁ እናንተን ሳንሰራ ብዙቹ አዎ እዚ እንግዲህ አሁን ከዚህ ረቂቃለች ረቂቃለች አለ ዝም ብለን ሩብ ጉዳይ ምናምን ብለን ወይ የሆነ ነገር ሩብ ጉዳይ ያስ ብለን እስኪ ወደ ረፍት ከመሄዳችን በፊት ጥያቄው ልንገርህና ከረፍት በኋላ እንትመለስልኝ አስብበት እንድታስብበት አይዞህ አይከብድም እሺ ብዙ ፊልሞች ላይ ተውናል በጣም በርካቶች ላይ አንተ ትገልጻቸዋለህ ግን እንኳን በቅርቡ ማስተዋወሳቸው በአብዛኞቹ ድራማዎች እዚህ እንግዲህ ማየት ምን እንችላቸው የቻልኳቸው አብዛኞቹ ላይ ኮሜዲዎቹ ላይ ነው የምትሳተፈው በርግጥ አንዳንዶች አሉ ከኮሜዲ ወጣ ያሉ አብዛኛው ግን አንተ የምትሳተፈባቸው የኮሜዲ ስራዎች ላይ ነው አንተ ሞር የማሳቆ ፓርት ላይ ነው ኢቭን ኮሜዲም ባይሆን አንተ እንድታስቁ ነው የምትገበው ፊልሞች ላይ አብዛኞቹ ላይ ብዙዎች ቆንጆ ናቸው እኔ ወድጃቸው ነው ያየኋቸው ንላገባ ነው ሜድ ኢን ቻይና አይ ቲንክ ሜድ ኢን ቻይና ራስ ነው አማላዩ እና እንግዲህ አንተ ተጠራቸው አለ ሌሎች አብዛኞቹና አንተ ምርጫ ናቸው ወይ እነዛን ገጸ ባህሪዎች የምትወስደው ራስ ነው ወይ ወይስ ራሳቸው ሰዎቹ ባንዱ ፊልም ላይ ባዩ መሰረት ያነሱ ነው ወይ እንደዛ ይምቦታ ውስጥ የሚከተቱክ ካፍታ ቆይታ በኋላ እንመለሳለን አዎ ካፍታ ቆይታ በኋላ እንት መልስልኛለ ለወንኛውም ጠብቁ ካፍታ ቆይታ በኋላ ካፍታ ቆይታችን ተመልሰናል ቅድም እንግዲህ አንድ ጥያቄ አቅርቤልህ ነበር ወደ አፍታ ቆይታ የመረው አንተ ነህ የመረው ስለዚህ እስቲ እሱና ትንሽ እናቆየውና አንድ ጨዋታ እንጫወት ይሁን ሁለት ጥያቄዎች ጽፈይ ሰጥቻቸው ቲጂ ግን ለምን እንደሆነ ጨዋታ ከመያቅሰው ጋር ጨዋታ መታጫውጪ አይደለ ከቲጂ ጋር ይከብደኛል አዎ ይከብደኛል ግን ሞክራለሁ እንግዲህ ግን ሁለታችሁም አርቲስቶች ናችሁ ተዋናይ ናችሁ ስለዚህ ይሄን መግለጽ ለእናንተ ቀላል ነው እኔ ጋር ቢሆን ነበር ፈተናው ስለዚህ አይ ምርሽ አረ አንተ ትብስ ቲጂ አንተ በጣም ነው አንተ አንደኛ ካሴት ዩቲዩብስ ጋር ሰራ ሰው ለማንኛውም ቀጥሎ የምናቀርብላችሁ በመልክት የመግለጽ ውድድር ይሆናል በሳይመን እና በቴዲ መካከል የሚደረግ ማለት ነው እናንተ እንግዲህ ጽሁፉን ታዩታላችሁ ስክሪኑ ላይ ይጻፋል እስኪ እናያለን እንግዲህ ቅድሚያውን ለቴዲ እንስጠው እኔና ተመልካቾች ዳኛ እንሆናለን ማለት ነው እንጀምራለን እንግዲህ ቀለል ያለ ጥያቄ እንስጠሽ ማለት ነው እኔ ምግብ በጣም እበላለሁ ላሪ ነው ሶሪ አገሽ ነው ከባሩ ሳጆና ደግሞ አንዱ ዋው ዛሬ ወደ ነው በጣም አሪፍ ነው ኦኬ ጉድ ጫማልኝ ወይ ለኝ ደስ ይላል ድገመ ኦኬ ስንዘነ ነገር ወደ ጥያቄ እንመለስ ጨዋታችን ቆንጆ ነበር ግን እስቲ ቀደም ወደ ጥያቄ እንመለስና ኦኬ ለማስታወስ ያህል ጥያቄዎችን በተለያየ ፊልሞች ላይ የምትሰራው ገጸባሪ በአብዛኛው ተመሳሳይ ነው ኮሜዲው ላይ ተተኩራለህና ያንተ ምርጫ ነው ወይስ ፕሮዲውሰሮች ዳይሬክተሮች ሆን ብለው ወደዛ ቦታ ይወስዱሃል የሚለው አዎ ያው እንግዲህ እኛ ጋር ምን አለ መሰለሽ እንዳልኩሽ የመጀመሪያ ሞርከ ሰው ጋር ያስተዋውቀኝ ወንድሽ ጉዳይ ነውና በአብዛኛው አስቂኝ ካራክተሮች ናቸው እዛ ላይ ያለ ነው በግሩፕ ባጠቃላይና እንግዲህ ያንን ፊልም ያየ ሌላ ዳይሬክተር
يون اندزي كاركتر سيفلك بقى اندزي زغا يالو لج منام برو اندزي اندزي ياله يمطال بزو غزي منابات كني وي دايركتورو تشغل ليون يشلان دي يتلايي كاركتر بسران يمرطالو ماني دس يلهيال يتلايي كاركتر راشن اند اكتر راشن متفتني بت بارت بتاغي دس يلهيال الله غني سراچو اه يتوسنو سراچ يالو اهو اياسق ميميل فيلم لاي እዛ ላይ ከደረጃ ላይ ጋር ነው ሰራውትና የኔ ፓርት ወልሙስ ይሄ እኩይ ካራክተር የምትለውና ያን ያህል ሲሪየስ ነው አው መጥፎ ካራክተር የሚባለውና እዛ ላይ አንድ ፊልም ደግሞ ነበር ማቶት የሚባል ፊልም እዛ ላይም የኔ ፓርት ወልሙስ ሲሪየስ የሆነ ፓርት ነው በአብዛኛው ግን እንዳልሽው ሞስት ኦፍ ኮሜዲ አው የሚያስለቅስ የሚሰራው ለምሳሌ አላከስ ማለት የሚያስለቅስ አላየ ነው እንግዲህ የሚያስለቅስ እንግዲህ ማለት ሪል ላይፍ ይሆናል ባብዛኛው እንዳልኩሽ ኮሜዲ እንትኖች ናቸው እኔ ማልጣላም አይ ሚን ሰውን ከማስለቅስ ትንሽ ማዝናናት ይቀላል መሰለኝ እውነት ነው ጋቱን ሰው ያሰው አምሳ አንድ ሰው ትጆች ከቤት ሲወጣ ታክሲ ይዞ ወደ ሲኒማ ቤት ይሄዳል ታክሲ ለሚያዝ በጣም ወረፋል ሱራሱ ሌላ ትራጀዲ ነው ሲኒማ ቤት ገብቶ ይሰለፋል ትራጀዲ ነው ተሰልፎ በመከራ ይገባል ከዛ በኋላ የሚያስለቅስ እንትን ካያ ደስ ይላል ኮሜዲ ደስ ይላል ኮሜዲ ደስ ይላል እንደው አንዳንዴ ሰዎች እንዳልከው ቅድም በተለያየ ድራሞች መፈተን እና ማክስ ይላል ከሚለው ነው ግን በአንፃሩ ደግሞ አንድ ሰሞን ኢትዮጵያ ውስጥ የሚሰሩ ፊልሞች በሙላ ኮሜዲ ናቸው እንደገና ደግሞ ፕሮዲሰሮቹ ራሱ ፊልም ተሰራ ሲባል ማን ነው የሰራበትና ኮሜዲ ነው ወይ የሚል ነገር እንጠይቁትና ማሳቁ ጥሩ ሆኖ ሳለ at the same time አንዳንድ ሌሎችንም እንደዚህ እንትኖች ያጠፋቸዋል ማለት ትራጀዲዎችንም አክሽኖች ምናምን ሊሰሩ አዎ እንግዲህ እዚህ ጋር አዲስ ነገር መጋፈጥ መቻል ነው ብለ የሆነ ሰው ሰው የሚወደው ኮሜዲ ነው አንብለ ኮሜዲ ላይ ድርቅ አትልም ላይክ ሌላ ነገር ሌላ ጀነሮችን ሞክሮ ራስን መፈተን አዲስ ሰዎችን ማውጣት አሁን የወንዶች ጉዳይ ስንሰራ ነገ እንዳልኩሽ በአብዛኛው ብዙ ኤክስፒሪንስ የነበረን አልነበረው አዲስ ነን አዎ ላይክ ግን ሰውን አሳምኖ ነበር ሰው ወዶት ስኬታ የሆነውና አዲስ ልጆችን ማየት አሁን ጥሩ ነው እንደው በፊት ሰው እንደንትኖ ነው ፖስተር ላይ ፖስተር አይቶ የሚገባ ሰው ነበር አሁን ፖስተር ላይ እንትና አው እንትና አለ ምናምን ብሎ እሱ ነገር በጣም እንትን ያለ አሁን ግን አዲሶች አሉና አሁን ቆንጆ ይመስለኛል አሁን ፊልሞች ፕሮዲውሰር ጋር አ ሜድ ኢን ቻይና ፊልም አው ዘ ቤስት ዘ ቤስት ሙቪ አ ቆንጆ ነበር ሰው ወዶታል እኔ መስፍኔ መስፍኔና ጠጆ በሚለው ቁጥር ሰው ብሶ አ ጠጆ መስፍኔ አሁን ጠጆ የሚለውን ከሰማት ይወደሽ ጉዳይ ያው ጠጆ በካራክተሩ ነው እንግዲህ የሚታወቀው እና ዳንኤል ሳሎ ይባል ጓደኛችን በጋራ ባሁን የሰራነው ፊልም ነበርና ሜድ ኢን ቻይና በጣም አሪፍ ነው ሐሳብ ያነሳነው ሐሳብ አሪፍ ነበርና ሰው ጋም ደርሶ አሪፍ ፊድባክ ነበር ቆንጆ ነበር ሰው በጣም ወዶታል ከየት አገኛችሁ ልጅ ነገር ነው ልባችን እንደው በሲጀመር ቻይና ሆኖ ነው የሚሰራው እዛ ላይ የቻይና ሰው ልጁ ደቡብ ኮሪያዊ ነው ያንግ ሙሉ ስሙ ያንግ ጉክሊ ይባላል ከባድ ነው እሱ ያንግ ጉክሊ አ እሱን እንግዲህ የመጀመሪያ ወንዶች ጉዳይ ላይ ከኔ ጋር ፓርት 2 ላይ ከኔ ጋር የሚያወራው እንግሊዘኛ አስተዋራ ዝም ብለው አወራ ነው ብሎ የሚያወራ አ ቻይንኛ አስተዋራ ቻይንኛ ነው ቻይንኛ ነው እዛ ላይ ያንን ፓርት ስንሰራ ነው እኔ የሜድ ኢን ቻይና ሐሳብ የመጣልኝና እዛ ላይ ሰራ ከዛ በኋላ ልጁ በጣም ፍሬንድ አረኩት ማለት ነው ላይክ እንደ ጓደኛ ሆነ እና ከመስፍኔ ጋር ኦኬ ሶ ነገርኩት የሜድ ኢን ቻይና እንደዚህ አይነት ነገር ልንሰራ አስበናል ምናም እሱ በጣም ደስተኛ ነበርና ደስተኛ ብቻ ሳይሆን በጣም በቃ ኢንተረስት ነበረው ፊልም ግን ሰራ ነበር ልጁ እንደዚህ ነው ልጅ ጀመረው ኮንደሽ ጉዳይ ነው ጀመረው ከዛ ከኔ ጋር ቤተሰቦን ቤተሰብስልሽ በጣም የሚገርም ባህሪ ነው ያለው ስራውን ከመስራታችን በፊት በቃ አንዳንድ ቦታ እንዝናና ነበር አብረን በደንብ ፍሬንድ ሊበለም ለበቃ አረብና የሚገርምሽ አንዴ አመሸንና ቤት እኛ ቤት ካደርካለኝ ማለት ነው ከዛ እነሱ ቤት ሄድን አስተውሳለሁ ለሊት 8 ሰዓት ምናምን ይገባ ነው እና ገሷት እቲ የሆነ የከፈተችውና አልመሸም እንዴ አለሽ ማለት ነው እሱ ኮሪያ ማለት ነው እና በኮሪያኛ በአማርኛ በአማርኛ ትርት በአማርኛና አው እሷ ከኔ ትበልጣለች አለኝ ማለት ነው ከዛ ገባን በጣም የሚገርመው ገብተን አልጋ አለ እና ከስር የሆነ ፍራሽ ነገር አለ በታምር አልጋ ያልተኛ መናም ብሎ እሱ ፍራሽ ተኝቶ እኔ አልጋ ላይና ይሄ በጣም በቃ ቲፒካል አበሻ የሚያደርገውና ቲፒካል አበሻ ፔንት ወለደ አይ ቲንክ ኖ ይተወለደ ልጅነት ነው አክቹአሊ ተጻኑ ነው የመጣው ኦኬ ማለት ጠዋት ስነሳ ያለም እና ወድቻውሉ እንት ዱስ ይበጣበታል አረባዶ ድማት እና በጣም የበዛ ነው እሱ ደግሞና ባይ ዘ ወይ ቴዲ ኮሪያዎች እኛውን አበሻ ትሁት ነን በጣም እንላለን እኔ ከኮሪያዎች ጋር የመስራት እድል ገጥሞኝ ነበር እዚህ ሀገር ላይ እንደዛ ናቸው
እጅ ግን በጣም ትሁት ብቻ ሳይሆን እኛ ትልቅ ሰው ስናገኝ ሰላም ምን ነው እንደዚህ ነው አይደል? እነሱ ግን ከወገባቸው ኦልሞስት መሬት ሊነኩ እና በጣም ሰው አክባሪ በጣም እሱ በጣም ይገርመኝ ነበር ከኛው እና ራሴ ያስደንቀኛል እንዴ ምንድነው አንዳን አንቺ ማታስቢው ነገር አለና በቃ ተህትናው ምናምን ኢቭን ቀረጻ ላይ ከገባን በኋላ የሱ ደሞ ችሎታው ምንድነው የሆነ ነገር ስታስረዳው ጭራሽ አሳምሮ ነው የሚያሳይሽ አክቲንግ ላይ ማለት ነውና በቃ ምግብ ሲበላ ስርዓቱ ምናምን እንዳልከው እንግዲህ በጣም ስርዓታቸው ይገርማል ዋው ኤኒዌይስ ልጁ ጎበዝ ነው የመጀመሪያው ፊልም አይመስልም በጣም ብዙ እንደሰራ ነው ሜቢ እና ብዙ አሰልጠናችሁ ታልበይ እና መስፍሬ በጣም ያስገርመን ነበር መጀመሪያ ገና ሲጀምር አይዞ አይከብድ ምናምን ቀላል ነው አለ ማኛ እና መስፍሬ እዛ ምንድነው ያለ ከበሮ ከበሮ ሳይውት ያምር ሲይዙት ያደረገው አራሱ ላይ ተረተው አዎ እና በስም ያው ሳቅም እና ከዛው አላ ብቻ በደንብ ፍላጎት ስለነበረው ወኛ ከኛ ጋር አብሮ ይዋለ ምናምን ምናምን ቆንጆ ጊዜ ነበር ያሳለፍነው ኮሪያኛ ለምር ትንሽ የኮሪያ ቃላቶች ምናምን ኮሪያኛ ሳይሆን እሱ ሲጀመር ምንም ህልም ሁሉ የሚፈታልን እሱ ነበር አማርኛ እንኳን ኮሪያኛ አስተምራለች ኤኒዌይስ ሜድ ኢን ቻይና በጣም ቆንጆ ፊልም ነው ከወንዶች ጉዳይ ቀጥሎ አይ ሚን ብዙ ኮሜዲ ፊልሞች ተሰርተዋል ቤስት ቤስት የሚባሉ ቆንጆ አሪፍ ነበር ቆንጆ ፊልም ነው እና ውጤታማ ነበር ብዬ ገምታለሁ እንጠብቄ ነበር ከዛ በኋላ ሌሎች ፊልሞች ቶሎ ቶሎ እንደምትሰራስብ ነበር ግን አይ ቲንክ መጣ ወደዚህ ወይስ ከዛ በኋላ ወደዚህ አይ ሚን ሜድ ኢን ቻይናን ፓርት 2 ለመስራት ሐሳብ ነበር አሁንም ሐሳብ ወደ ኢትዮጵያ ሲሄድ ከመስፍኔ ጋር ያወራናቸው ነገሮች አሉ እግዚአብሔር ከፈቀደ መሳታችን አይቀርም እና ከሱም ጋር እናወራለን ያንግ አሁን ለስራ ሱዳን ያለው አዎ በቃ መቼ ነው የምንጀምረው ማለት አይደል እንገኛለን ፌስቡክ ላይ ምናምን ስልክም ነው ታውቂው ነው ልኩ ሶሎ ዲያውን ያ እና ያው አጋጣሚ ወደዚህ መጣሁ እኔ ሶ ተቋረጠ ግን ያው ግን መሰራት አይቀርም አዎ ግድ ነው በነገር ላይ ሳይመን ቴዲ ጎበዝ ድምጻዊ ነው እኔም ቅድም አቀንቀን የሚል ነገር አለሰው ያሸነፍኩ መሰለኝ ቅድም የምልክቱ ድብደብ ላይ ተመልካቾችም ያዩት ነገር ነው መልክት ይላክልናልና ቅጣቱ የሆነ ነገር ይሁን ወንሲ መነገር አለ አንድ ወቅት የክቡር አርቲስት ዶክተር ጥላሁን ገሰን ተዋውቆት ነበር ቴዲ ማለት ሲዘፈን አይቶት ነበር እንግዲህ ከራሱ አንደበት እንደሰማሁትና ይሁን ያለ ነገር ነበር ብላ ያው ማለት አርቲስት ጥላሁን ድጋሚ ከዚህ በኋላ መስፈን አይደለም ለመስፈን ሙከራ ካደረኩ ራሱ በጣም አጥንቴ ሾኮ ነው ያ By the way, I saw Dero Idol TG is that sorry I'm saying. Is the Idol show like? Yeah, it's a program. Yeah, it's a good idea. Yeah, while the good job like, you know, Teddy is a fan of his angles. Because I'm not sure if I'm not sure if I'm not sure if I'm not sure. No, I'm not sure if I'm not sure. ነው ማለት ያን ዶክተር ዚላል የሆነ ትንሽማ አለ አንተማ የሆነ ተሰጣለ ምንም ትል ነበር እሺ እኮ ትላለች ያ ግን አሁን ምንድን ያን ያህል ሲሪየስ ይሆናል አይ ሚን ፊልም ላይ ታምራት በጣም ነው የሚመቸኝ እሱ ዘፈን ሲዘፍ ነው የናንተ ያኔ ፕሮግራሙ ምንድነው ይባል ይባል ፕሮግራም ነውና just የሆነ ፈን የሆነ ፈን የሆነ ዘፈን ተመርጦ ነበር አስተውሳለሁና ወይ ምን ታመጡ ነው እሱ ነገር 5-6 አመት እኔ ስመጣ ነው 5-6 አመት ያኔ ላክ ማደም አልደረስኩ ዘፈኑ ምን ነበር የታምራት ሞላ ትንሽ ኮስኮል ብላ አንገቷን የደፋች እሷን ነው በወደው በልኬ የተሰራች በዚህ ብቻ አይደለም እኔ ወደኳት ከሴት የተለየነ አላት ልዩ ውበት አላት ልዩ ውበት አላት ልዩ ውበት በቂን የሚያል አስበም ትንጀመረ አንዳንድ የቢዝም ለሽም ታንጎራግሩና ዘጋ ሲሆን ይለያልና ሲገፋኝ በስሬን አሁን አሁን እየተከበኝ ልጄን ማጫወት ስላለው አትሊስት በዘፈን ማለት ነው በዘፈን አዎ ኤኒዌይስ ግን ቆንጆ ነው ቆንጆ ነው እስቲ በስተመጨረሻ ቴዲ እያለቀ ነው ሰዓታችን ስለ ባለቤት ደግሞ ያው አርቲስት ናት እሷ መድረክ ሰርታለች እና ስለ ባለቤት ትንሽ አጫውት
አርቲስት ናት ሚለው እንኳን አሚን የተወሰኑ የመድረክ ስራዎች አታለች ከና ባዩ ታደሰ ቲያትሮች ያ ጎበዝ ነሽ ሰራ ግን ያው የተማረችበት ፊልድ ሌላ ፊልድ ነው ይሄን በፓርት ታይም ነው መስራው ቤተልሔም ውሸት ባለች ምንድነው ሚስት የሚለው ጋል በጣም ያንሳታል ነው ማለት በጣም ወዳት በጣም አከብራት ሚስቴ ነች ሚስቴ ቆንጆ ልጅ ስለች ማለት ነው በዛ ከታም ያው ተከታተሏል ቼም ፕሮግራም በጣም ነው ወድሽ በጣም ነው ማከብርሽ ይሄው ነው ያም ጠይቅ ነገር አለ ስለሷ ስለሷ በሽም ገብየው ነው ማን ጠይቀ ተማረችው ስላልከኝ ህክምና ካየው ሲ ተማር ምን እንደ ተማረችው የተማረችው ፐብሊክ አድሚኒስትሬሽን ነው ኦኬ ያ እና ጎበዝ ጭንቅላት አላት ያ ጎበዝ ነች ያ አይ አሪፍ ነው አርቱ አካባቢ አይደለችም ግን ቲያትር ስለምትሞክር ተሰጣላት ብዬ ገምታለሁ አዎ ኦፍ ኮርስ አላት ስለዚህ አንተን በደንብ ትረዳሃለች በጣም ብዙ አስተያየቶችን መስጠት አዎ ሞያውን የሚያቀሰው አጠገብ መኖር ራሱ አይ በደንብ ነው ክርስቲያንስም ታደርገው ፊልሞች ቲያትሮች ምናምን ስታይ በደንብ ነው አስተያየት አንተ ሐሳብ አለው ለፊት የምትሰራቸው ፊልሞች ላይ እሷን የማሳተፍ በቅም ደረጃ ይኖራል እንኳን እሷን ልጁንም ሊያሳትፍ ይችላል ማን ያውቃል ለማንኛውም ፍቅራችሁን ልጅ እየመለሰችል ፍቅራችሁን የዘላለም ያድርግላችሁ ሌላም ልጅ ወልዳችሁ እንግዲህ አሜን እግዚአብሔር ለትልቅ ነገር ያደርሳችሁ እንላለን አትናቀኛ መርቃት ጥሩ ነው የነጮት መርቃት ጥሩ ነው እንጮት ላይ ተመረቀውላ የትነት ነው የደረሰው ለማንኛውም ቴዲዬ ከመጨረሳችን በፊት እንደው እዚህ አሁን ከኢትዮጵያ እንግዲህ መጣ አሜሪካ ነው ኑሮን ያደረከው ኦፍ ኮርስ በቅርቡም ኢትዮጵያ እንደምትሄድ የነገርከኝ ነው ብዙ ስራዎች የመስራት እቅዳለ ግን እስካሁን ለደረስክበት ደረጃ ከጎን ለነበሩ ማመስገን ለምትፈልጋችሁ ሰዎች ድሮን መስጠክ እንግዲህ ያው እዚህ መጀመሪያው እግዚአብሔር ነው ማመሰግነው ምክንያቱም ከሁሉም በፊት ያው እግዚአብሔር ነው የሚቀድመው በተረፈ በተለያየ አጋጣሚ ብዙ ሰዎች ከጎንሽ ሊሆኑ ይችላሉ አሚን ናው እነሱን ስም መዘዘራሱ በጣም ከባድ ነው ነው በእኔ እዚህ ለመረሴ ምክንያት የሆናችሁ ሰዎች ራሳችሁ ያው ተቆጣላችሁ እነሱን ከልብ አመሰግናለሁ ቤተሰቦቼን በጣም ናፍቃችሁኛል በተለይ እናቴ በጣም ነው ሙድሽ በጣም ናፍቀሽኛል ባለቤቴን ቤትዬ በጣም ነው ሙድሽ ልጄ አሜን በጣም ነው ሙድ ማጠቃላይ ቤተሰቦቼን በጣም ነው ሙዳችሁ በጣም ነው ማከብራችሁ ጓደኞቼ በኢትዮጵያ ውስጥ ያላችሁ በሙሉ ወዶኝቼ ወዳጅ ዘመዶቼ ከልብ ከልብ ናፍቃችሁኛል ምስክን ንገራኝ እንግዲህ በጣም ጓጉቻለሁ ለማንኛውም ግን እንግዲህ ቴድሮስ ስዩም ካሁን በኋላ በኢቢኤስ ቴሌቪዥን ላይ እንግዲህ አባል ሆናል እዚህ አብረን እንሰራው ከሰንጫውት ጋር አብረን እንሰራው ከዛ ውጪ ግን የራስን ሾው በቅርቡ ለመጀመር ያሰብክ ነው አዎ እዚህ ኢቢኤስ ላይ እንግዲህ ብዙ ነገሮች አስቤያለሁ ከእግዚአብሔር ጋር አሁን ኦሬዲ ስራውን ጀምሬያለሁ ወደፊት ከመወዳቸው አድናቂዎች ጋር በስራ እንደምንገናኝ ተስፋ አደርጋለሁ እናንተንም በጣም አመሰግናለሁ እንግዲህ ወደፊት ወደፊት ይጀርባ አጥንታችሁ ነው ይጀርባ አጥንታችሁ ዜ ነበርን ከቴዲ ጋር በጣም በጣም ደስ ይላል ምርጥ ልጅ ነው ኮቴዲ ቴዲ የሰማኛ ነው የሚባለው አይደል ቴዲ ማኛ በነገራችን ደስ ብሎናል ቴዲ ባልደረባችንም ስለሆነ አዎ በጣም ደስ የሚለው ነገር ኢቢኤስ ላይ ያሉ ሾዎችን የጀርባ አጥንት ይሆነ አጥንት የፊትም አጥንት ሆኖ እንግዲህ ካሁን በኋላ ሊሰራልን መጥቷልኛ ጋር ከነጫውት ጋር በተለይ በጣም ብዙ አብረን የምንሰራቸው ፕሮግራሞች ይኖርናል ወደፊት ለገና በዓል እናዘጋጀው ዝግጅት ሰማለን እዛ ላይ ማብረን እንደምንሰራው ለማንኛውም ቴዲን እንኳን ደህና መጣ ብለን ቆንጆ ቆይታ አደረግን ደስ ይላል ቴዲ እንግዲህ ያው እዚሁ አጠገባችን ያለው እንጮት ኢቢኤስ ላይ አሁን በኋላ አይናፍቃችሁም ነው አይናፍቃችሁም በብዙ መልኩ እንግዲህ ከኛ ጋር ነው ያለው በሐሳብም ማለት ነው ያው እንግዲህ የዛሬ ፕሮግራማችን ተጠናቀዋል የመጀመሪያው የእንጮት የምዕራፍ 5 የመጀመሪያው ፕሮግራማችን ነበር እንግዲህ በሚቀጥለው ሳምንት ደግሞ በሌላ ምርጥ ፕሮግራም እንጠብቃችኋለን ምርጥ ፕሮግራም ግን አንድ ነገር ማስተዋወስ ያለብን በዚህ ሲዝን እንግዲህ አንድ ልንጀምር ያሰብነው ፕሮግራም አለ አሜሪካን ሀገር ሆነው ታለንት ኖሯቸው ተደብቀው ያሉ ወጣት እንዲሁም ደግሞ አዛውንትም ካሉ እንቀበላለን ብቻ ጥሩ ታለንት ያላችሁ ልጆችና የተደበቁ እኔና ቲጂ እንግዲህ ተሰጧቸውን ኢቢኤስ ላይ መተውኛ ፕሮግራም ላይ ድምጻይም ከሆኑ በተለያየ ታለንት ያላችሁ እንዲያቀርቡ አስበናል አዎ አንዱ ፕሮግራማችን እሱ ነው የሚሆነው እንግዲህ ወዲሁ ካስተዋወቅን ዘንዳ በሚቀጥለው ሳምንት አንድ ተሰጧ ያላት እንስት ልጅ እናቀርብላችኋለን እንግዲህ እናንተ አይታችሁ ደግሞ በተለይ ባለሙያዎች እዚህ ላይ ከፍተኛ አስተዋጽኦ ታደርጋላችሁ ብለን እንገምታለን አስተያየት እንዲሁም እድሎች እንዲፈጠሩ ማለት ነው ትክክለ እንግዲህ ያው ስፔሻሊ ባለሙያዎች ቲጂ እንዳልሽው ገጣሚዎች አቀናባሪዎች እንግዲህ እዚህ ፕሮግራም ላይ እናቀርባቸው ልጆች
ጠርታችሁ ይሄን ነገር ብትሰሪ ጥሩ ነው ይሄን ነገር ብትሰራ ጥሩ ነው ብላችሁ እነዚህ ልጆች የሚያርጉበትና የሚወጡበት ምክንያቱም አሜሪካን ሀገር እንደ ኢትዮጵያ አይደለም ኢትዮጵያ ብዙ ኦፖርቹኒቲ አለ እኛ ሀገር እዚህ አሜሪካን ሀገር ግን ባለማምነት ነው አነሰ ስለዚህ ይሄን አይታችሁ አስተዋጽኦ እንድታረጉልን በፌስቡክ ፔጃችን ወይ እንዲሁም ደግሞ ስልካችን ያላችሁ መደወል ልጆቹን እንድናቀርባችሁ ልጅ እንድትደውሉ በቀረቡ በኋላ ያ ለማንኛውም እንግዲህ እናንተ ምንጫውት ፕሮግራም ምንጫውት ኦን ኢቤስ የፌስቡክ ፔጃችን ላይ በመግባት አስተያየት እንቀበላለን አድርሱን ላይክም ማድረጋችሁን አትርሱ የዛሬውን በዚህ ጨርሰናል የሳምንት ሰው ይበለን ደህና ሁኑልን